ከሲቪል ማህበረሰብ ድርጅቶች ከመንግስት እንዲሁም ከማህበረሰቡ የመጣችሁ ክብራትና ክብራን ጥሪያችንን አክብራችሁ ስለመጣችሁ እጅግ አድርጌ አመሰግናለሁ። ስሜ ሄኖክ ይባላል። የሲቪል ሶሳይቲ ሪሶርስ ሴንተር አክቲንግ ዳይሬክተር ነኝ። ያው ለተፈጠረው መዘግየት እጅግ አርገን ይቅርታን ጠይቃለን። ከሰዓት አንጻርም ብዙ ንግግር አላበዛም። የኛ ድርጅት እንደው ለማስተዋወቅ ያክል ሲቪል ሶሳይቲ ሪሶርስ ሴንተር በሶስት ዋና ዋና ጉዳዮች ላይ የሚሰራ የሲቪል ማህበረሰብ ድርጅት ነው። የመጀመሪያው አዳዲስ የሲቪል ማህበረሰብ ድርጅቶችን ያቅም ግንባታ መስጠት ነው። ሌላው ደግሞ ኢመርጂንግ ሲቪክ አክተርስ የምንላቸውን እንደዚህ የሰብአዊ መብት ተሟጋቾችና ሌሎችም ሲቪክ አክተሮች ማብቃት፣ ሶስተኛው ደግሞ እነዚህ ሲቪክ አክተሮች ስራቸውን በአግባቡ ለመስራት የሚያስችላቸውን ከባቢ ከመፍጠር አንጻር የተለያዩ የአድቮካሲና የኮርዲኔሽን ስራዎችን ነው መንሰራው ማለት ነው። ስለዚህ ዛሬም የተገናኘ ነው በዚሁ በፕሮግራም ክፍላችን ስር በሚገኘው የአክቲቪቲ ነው። ይህንን የዛሬውን ፕሮግራም ፈንድ ያረጋለን የፈረንሳይ የለማ በእኛ በኩል ያለውን የፈረንሳይ የለማት ድርጅት ነው ፈንድ ያረጋለን በሲቪል ሶሳይቲ ኢኖቬሽን ፈንድ በሚለው ፕሮጀክት ስር ማለት ነው። እጅግ አርገን የፈረንሳይ መንግስትን እናመሰግናለን። የለቱ ፕሮግራም ያው ጀቤሳ ቀድም ብሎታል። በዋነኝነት የማይኖሪቲ ወይንም የዳጣን መብቶች ላይ በሀገራዊ ደረጃ በተቋማዊ ደረጃ የሲቪል ሶሳይቲ በተገቢው መልኩ ሚናውን እንዲወጣ ለማስቻል ይሄ የመጀመሪያው ምን ማድረግ ይቻላል የሚለው ላይ ከናንተም ሐሳብ ለመውሰድ እንዲሁም ደግሞ በቀጣይነት ተቋማዊ ሁኔታ ያለው ናሽናል ፎረም ኮንቪን ለማድረግ በሰላሰብን በዛ ዙሪያ ተዋይተን ግብአት ለመውሰድ እንዲሁም ያው ይሄንን ተቋማዊ አደረጃጀትን በመመሰረትበት ጊዜ የግድ እናንተው ተሳትፎ ስለሚያስፈልግ ያንን ፋሲሊቴት ለማድረግ የሚያስችልን የመጀመሪያው ፕሮግራም ነው ማለት ነው። ቅድም ጀቢሳ እንዳብራራው የፕሮግራሙ ላይ የመጀመሪያ የሚሆነው ለውይይታችን መነሻ የሚሆን ሐሳብ የሚያቀርቡ ጥናት አቅራቢ አሉ። አቶ በላቸው በተለያዩ በዩኒቨርሲቲዎች በህግ መምህርነት እንዲሁም በአሁን ወቅት ደግሞ በLawyers for Human Rights ወይም የህግ ባለሙያዎች ለሰብአዊ መብቶች በተሰኘው የሀገር በቀል ድርጅት ላይ የፕሮግራም ኮርዲኔተር ናቸው። የዕለቱን የመነሻ የውይይት ሐሳብ ያቀርቡልናል። ስለዚህ የዕለቱን ፕሮግራም በመጀመር እያበሰርኩ መድረኩን ለአቶ በላቸው አላቀባ ማለት ነው። አመሰግናለሁ። በእለቱ እንዳሰሳቸው በዚህ ፕሬዘንቴሽን የሚዳሰሱ ነኚህ ነጥቦች ይሆናሉ። ስላይዱ በእንግሊዘኛ ነው፣ ምናገረው በአማርኛ ነው። ሶ ጉራማይሌ እንደሚሆን ይሄን ለዚህም ይቅርታ ጠይቃለሁ። ሶ የመጀመሪያው ምናየው ነጥብ ማይኖሪቲስ ስንል ስለማን ነው ምናወራው? በትርጓሜ ደረጃ ማይኖሪቲስ ማለት የትኞቹን የህብረተሰብ ክፍሎች ያካትታል ሚለውን ከሚለውን ጀምርና በዓለም አቀፍ ስምምነቶች ላይ የሰብአዊ መብት ድንጋጌዎች ላይ ማይኖሪቲስ ወይም ህዳጣን ምን መብቶች አሏቸው ሚለውን ካየን በኋላ በኢፌድሪ ህገ መንግስት እንዲሁም ደግሞ በተከታይ ህጎች ማይኖሪቲስ ምን ቦታ ተሰጥቷቸዋል፣ መብታቸው በምን መልኩ ቅና ተሰጥቷል ሚለውን ምናይ ይሆናል። በመጨረሻም የህዳጣን መብቶች መከበር ላይ ያሉ ችግሮች እና ቻሌንጅስ እንዲሁ ዳሰን በስተመጨረሻ የሲቪል ሶሳይቲ ሚና ምን መሆን ከኛ ምን ይጠበቃል ሚለውን ምን ዳሰስ ይሆናል። ሶ መነሻ ያደረኩት የዩኤን ዲክላሬሽን ኦን ማይኖሪቲ ራይትስ ባጭሩ የሚባለው ዲክላሬሽን ላይ የተቀመጠ መግቢያው ላይ የተቀመጠ አገላለጽ ነው። ይሄም the protection and the promotion of rights of minorities belonging to national or ethnic, religious and linguistic minorities contribute to the political and the social stability of states in which they live ይላል። ሶ ይሄ መነሻ ያደረኩበት ምክንያት አነስተኛ ቁጥር ያላቸው ማህበረሰቦች or minorities ወይም ደግሞ በፎርማል አማርኛው ህዳጣን መብቶች መከበር ቅንጦት አይደለም። ምናወራው ስለ ሰላም
ስለ ኢንክሉሲቪቲ ነው ስለ ፖለቲካና ኢኮኖሚ መረጋጋት ነው የምናወራው ሚለውን እንዲያዝ ያስፈልጋል ማለት ነው ሶ እንዲሁ እኛ ደስ ስላለን የምናወራው ቶፒክ አይደለም አስፈላጊ በመሆኑ ስለ አንድ ሀገር የፖለቲካና ማህበራዊ መረጋጋት ምን እናደርግ ከሆነ we should talk about rights of minorities emil no na I believe this is a powerful introduction ምንም እንኳን ባለም አቀፍ ደረጃ ሰብአዊ መብቶች እንደምናልባትም ብዙዎቻችን እንደምንረዳው ከሁለተኛ ዓለም ጦርነት በኋላ ነው በአለም አቀፍ ስምምነቶች ላይ ተካተው ቅና ተሰጥቷቸው መከበር የጀመሩት ሰብአዊ መብቶች ግን የሰው ልጅ ከተፈጠረ ጊዜ ጀምሮ አብረው የኖሩ ናቸው ስለውቅናው ነው ከሁለተኛ ዓለም ጦርነት በኋላ በአለም አቀፍ ስምምነቶች ውቅናን የተሰጣቸው ሰብአዊ መብቶች እንጂ የሰው ልጅ ካለ definitely ሰብአዊ መብቶች ይኖራሉ ከሰው ልጅ ሊነጠሉ የማይችሉ ናቸው ሰብአዊ መብቶች በባህሪያቸው ማለት ነው ሰው በተፈጥሮ የሚያገኛቸው መብቶች ስለሆኑ ማለት ነው ያም ሆኖ ከሁለተኛ ዓለም ጦርነት በኋላ በተለያዩ ዓለም አቀፍ ስምምነቶች ላይ ዕውቅና ተሰጥቶትም በበቂ ሁኔታ እየተከበረ አይደለም አሁንም so again መነጋገር አለብን ማለት ነው በተለይ ደግሞ ነኝን የመብት ጥሰቶች የሚያባብሱ ብዙ ሁኔታዎች እንዳሉ ማየት እንችላለን የህግ የበላይነት ዲቶረሬት ማድረግ በየጊዜ ወደ ጊዜ የበለጠ እየተሸረሸረ መምጣት በያደጉ ባሉ ሀገራት ብቻ ሳይሆን ባደጉ ሀገራትም ይሄንን እያየን ነው በአሜሪካ የዳበረ ፖለቲካ የዳበረ ዲሞክራሲ ስርዓት ባለበት ሀገርም የህግ የበላይነት መሸርሸር ኖቲስ ያደረግን እያየን ነው በተደጋጋሚ በተለይ በአፍሪካ በተደጋጋሚ አርምድ ኮንፍሊክት መካሄድ የበለጠ ተጋላጭ ያደርጋቸዋል ኤትኒክ ቫዮለንስ ብሔርን መሰረት ያደረጉ ግጭቶች በምንም ትሪገር ይደረጉ የበለጠ ህዳጣንን መብት ጥሰት ያስከትላል ዲስክሪሚኔሽን ኤንድ ማርጂናላይዜሽን ሊጠቀሱ ይችላሉ እነኚህ ከጊዜ ወደ ጊዜ እንዲያውም የባሱ የመጡ ነው የሚመስለው ምንም እንኳን መብቶቹ ላይ ዕውቅና ስለመስጠት ክርክር የለም ነገር ግን መብቶቹ መከበር ላይ ግን ብዙ ችግሮች እንዳሉ ማየት እንችላለን ይሄ ሁሉ ችግር ይያል መኖሩ አንድ ነገር ሆኖ መንግስት ምን ሊያደርግ ይችላል አንድ እርምጃዎች መውሰድ ያለበት መንግስታት መውሰድ ያለባቸው እርምጃዎች አሉ ከዛ በተጨማሪ ግን ሲቪል ማህበራት ሚናቸው ምንድነው መሆን ያለበት ይህ ችግር እንዲቀንስ እንዲቀረፍ በየሀገራቱ ምንድነው ማድረግ ያለባቸው የሚለው እንዲሁ ወሳኝ ነው ማለት ነው ሶ ለመጀመሪያው ዋና ነጥብ ሲሄድ ህዳጣን ምንለውና ማንን ነው የሚለው ነው የሚሆነው በአለም አቀፍ ደረጃ ተቀባይነት ያለው ማይኖሪቲስ የሚል ዴፊኒሽን የለም በእኛ ሀገርም ህዳጣን ሲባል አይገስ የተወሰነ ዲስካሽን ይፈልጋል ይሄ ግን በዩኤን ስፔሻል ራፖርተር ኦን ማይኖሪቲ ራይትስ ካፖቶርቲ የሚባል የሰጠው ዴፊኒሽን ነው A minority is a group numerically inferior to the rest of the population of a state in a non-dominant position whose members, being nationals of the state, possess ethnic, religious, or linguistic characteristics differing from those of the rest of the population and show, if only implicitly, a sense of solidarity directed towards preserving their culture, tradition, religion and language በሚل ትርጓሜ ሰጥቷል በአብዛኛው ተቀባይነት ያገኘ definition ነው ይሄ ሶ ነኚ ምን ኤሌመንቶች አሉት ብለን ስናይ objective እና subjective elements አሉት አንደኛ ስለ ህዳጣን ስናወራ ስለ ማህበረሰቡ ህዝብ ቁጥር ያወራን ነው ማለት ነው የመጀመሪያው ኑሜሪካል ሳይዝ ስለ ቁጥር ነው እንደውም ይሄ ህገ መንግስቱ ላይ የፌደራል ህገ መንግስት ላይ አናሳ ብሔር ነው የሚለው እሱ በሆነ መልኩ ቅር የሚያሰኝ ኔጌቲቭ ኮኖቴሽን ያለው ነው አናሳ ሲል በምንድን ነው አናሳ ሶ ዌር ቶኪንግ አባውት ነምበር
ይሄንን ግልጽ ማድረግ ያስፈልጋል። ሌላኛው ነን ዶሚናንት ፖዚሽን ይላል። ይሄም በተደጋጋሚ የሚነሳው ደቡብ አፍሪካ በአፓርታይድ ስርዓት ጊዜ የነበሩ ነጮች they were powerful sultanu political sultan bajacho alle so nessu bezi litaqafu aychulum mil andemta neberaw ihe benya ager ahun isarallo yemilaw leela netib naw leelañaw ka teqerraw mahbereseb beqwanqwa bebahil behaymanot yeteleye ባህር ያላቸው መሆን ይኖርባቸዋል። መጨረሻ ላይ ሲቲዝንሺፕ ተቀምጧል። የዛ ሀገር ዜጋ መሆን አለባቸው ሚል ነገር ግን ይሄ በኋላ ስደተኞችን ኤክስክሉድ ስለሚያደርግ የቀረ ክራይቴሪያ ነው። ሰብጀክቲቭ ኤሌመንቱ ደግሞ ይሄ ሴንስ ኦፍ ሶሊዳሪቲ ማለት የአብሮ የመሆን አይደንቲቲያቸውን የማስጠበቅ ስሜት ማለት ነው። የተለዩ ናቸው ነገር ግን ያንን ልዩነታቸውን መጠበቅ ፍላጎት ከሌላቸው አንድነት ካላሳዩ ሶሊዳሪቲ ካላሳዩ እንደ ማይኖሪቲ አንቆጥራቸው ማለት ነው። ምክንያቱ ምንድነው? መተው ይፈልጋሉ አተውታል ሌላ አሲሚሌት የሚያደርጉበት ባህል ወይም እምነት አለ ወደዚያ ይሄዳሉ ቀሪ ይሆናል እንደዛ ከሆነ ኖ ሞር ማይኖሪቲ አይሆኑ ማለት ነው። ሴንስ ኦፍ ሶሊዳሪቲ ስንል የአንድነት ስሜት ባህላቸውን ቋንቋቸውን ትውፊታቸውን የመጠበቅ ትብብር ሊኖራቸው ይገባል። ያ ሐሳቡ ሊኖራቸው ይገባል። አይ እኔ ስለ ባህሌም አይጨንቀኝም ስለ ማንነቴም ጉዳይ አይደለም ብሎ ትቶ በዛ አካባቢ በብዛት የተለመደውን ባህል የሚከተል ከሆነ ማንነቱ የለም ማለት ነው። ቀስ በጊዜ ሄደት through generations ይጠፋል ያ ማንነት። ስለዚህ ያንን ልዩነታቸውን የመጠበቅ sense of solidarity ሊኖራቸው ይገባል ማለት ነው። ይሄ አይ ጋስ ሰብጀክቲቭ ነው ከማህበረሰብ በክሪቲካሊ ለናየው የሚገባ ነው። ያ ሶ እነኚህ የተወሰኑ አሁን ያብራራኋቸው ነጥቦች ናቸው። አንድ ማህበረሰብ በቁጥር አነስተኛ ሆኖ ፖለቲካሊ ግን በጣም ኢንፍሉዌንሻል ከሆነ I'm talking about ስለ ማህበረሰብ ነው ስለ ግለሰቦች ከዛ ማህበረሰብ ስለወጡ ግለሰቦች አሳሰር ላይ አይደለም። ማህበረሰቡ እንዳጠቃላይ ፖለቲካሊ ተጽዕኖ ፈጣሪ ከሆነ ማይኖሪቲ ብሎ በሚለው ፕሮቴክሽኑስ ላይወድቅ ይችላል ማለት ነው። ሌላው ይሄ ልዩነታቸውን ፕሪዘርቭ የማድረግ ሴንስ ኦፍ ሶሊዳሪቲ እነኚህም በጣም ወሳኝ ኤሌመንቶች ናቸው። we have seen ብዙ አነስተኛ ቁጥር ያላቸው ማህበረሰቦች ጠፍተዋል። ለምን? I guess typical example የሚሆነው የጀቤስ help me ምንድነው የአማራ ክልል አርጎባ I guess በጣም ጥቂት ቁጥር የቀረው ማህበረሰብ ነው ያለው። አሁን ትተውት ቋንቋቸውን ባህላቸውንም ትተውት አማርኛ ይናገራሉ። ኦሬዲ አካባቢው ያለውን ማህበረሰብ ተመሳስለዋል። ሶ እንደዛ ሲሆኑ ከፕሮቴክሽን ውጪ ይሆናሉ። ፍላጎቱ ሊኖራቸው ይገባል ቢያንስ የሚለውን እንዲያዝ ነው። በአብዛኛው ብዙ ሀገራት የሚጠቀሙት ቋንቋ ናሽናል ማይኖሪቲስ ነው። ናሽናል ማይኖሪቲስ ወደኛ ሀገር ሲመጣ አይ ጋስ በፎርማሊ ህዳጣን ነው የሚባለው ያው አነስተኛ ቁጥር ያለው ማህበረሰብ ለማለት ነው። ብዙ ሀገር ናሽናል ማይኖሪቲስ የሚለው ነው የሚጠቀሙት። ኢትዮጵያ ውስጥ ስንመጣ ግን ኔሽንስ ናሽናሊቲስ ኤንድ ፒፕል ሶስቱንም አንድ ላይ ነው የሚጠቀመው። እሱ የራሱ ቻሌንጆች አሉት። ሶ ይብዛሚነስም በተለያዩ ሀገራት አነስተኛ ቁጥር ያላቸው ማህበረሰቦች ባሉበት በተለያየ መልኩ ይገለጻል ፍላጎታቸው። በአንደኛው የሚሆነው ፖለቲካ ተሳትፎ ይኖራል ሚል ጥያቄ ይኖራል። ቋንቋ ጋር የተያዙ መብቶች ራስን በራስ ማስተዳደር ሪሶርሶችን የመቆጣጠር የማስተዳደር የመሳሰሉ ፍላጎቶች ይኖራሉ ማለት ነው። ሰው ቀጣይ ጥያቄ በእኛ ሀገር ማይኖሪቲስ የምንለው ማንን ነው? በየክልሉ የሚኖሩ አነስተኛ ቁጥር ያላቸው ማህበረሰቦች ማለት ነው። ሌላ ደግሞ በተለይ ባንድ ክልሉ 3-4 ብሔር ብሔረሰቦች ያሉበት ነገር ግን በብዙ ነገር ማርጂናላይዝድ የሆኑ ብሔረሰቦች አሉ። አይ ጋስ ይሄን ክልል ሪፕሬዘንት ያደርጋል በያስባለው ዴር አር ማይኖሪቲስ ሪኮግናይዝድ ተደርገዋል በህጉም
still discrimination ugen social reality hono yekattalebet no dabub killel typical example no 56 biheresaboch neberu ahun actually kutru yekennese imeslenyal mekniyatum sidama wotta kezia bohala dabub ethiopia makalai ethiopia na dabub merab ethiopia tablo killelu tekeflual still ndi ayinet tiyaqewoch allu ahunum So, ባጭሩ በአለም አቀፍ ስምምነቶች ላይ አነስተኛ ቁጥር ያላቸው ማህበረሰቦች ዕውቅና የሰጣቸው መብቶች የትኞቹ ናቸው? የትኛው አለም አቀፍ ስምምነት ነው ዕውቅና የሚሰጣቸው የሚለውን በጣም ብሪፍሊ አያዋለሁ። የመጀመሪያው ኖቲስ ልናረግ የሚገባን አለም አቀፍ ስምምነቶች ላይ አነስተኛ ቁጥር ያላቸው ብሔረሰቦች ጥበቃ ሲያደርግ ግለሰቦች ነው ጥበቃ የሚያደርገው ማለት ነው። ለዚህም ዩዲኤችአርን ልናይ እንችላለን። በእውቅና ሲሰጥ ምን ይላል? People are born free and equal in dignity and in rights ይላል. And that everyone can enjoy these rights and the liberties regardless of blo yetinyawum aynet liyunnet binoro isawlij nenyin mabtoch enjoy liyaderg yigebal blo yasqemtal ICCPR International Convention on Civil and Political Rights mibalo betelay ba mazanyu ye civil na politika mabtochin uqna mi setawum simmennet ሲጀምርም የሚለው አንቀጽ 27 ሲጀምርም የሚለው persons belonging to ነው የሚለው persons ሲል ስለ ግለሰብ ነው ያወራ ያለው persons belonging to ethnic religious or linguistic minorities shall not be denied the right in community with other members of their group to enjoy their own culture to profess and practice their own religion and to use their own language ይላል በአነስተኛ ቁጥር ባላቸው ማህበረሰቦች ውስጥ ያሉ ግለሰቦች መገለጫቸው ምንድነው? ሃይማኖታዊ፣ ብሔር፣ ቋንቋ የመሳሰሉ ልዩነቶች ያላቸው የራሳቸውን ባህል ቋንቋ የመጠቀም ቡድን ጥበቃ እንዲያገኙ በተሻለ ነው የሚል እምነት አለኝ። The declaration on the rights of persons belonging to the national ethnic religious and linguistic minorities ቀደም ያልኩ declaration on rights of minorities የሚባለው የዩኤን ስምምነት declaration ነው actually አስገዳጅ ስምምነት አይደለም እሱ በግልጽ ምን ምን መብቶች አሏቸው የሚለውን ይዘረዝራል ለግንዛቤ እንዲሆን አጠራርጌ ዘረዝራቸዋለሁ አንደኛ ጥበቃ ማድረግ መንግስት አነስተኛ ቁጥር ያላቸውን ማህበረሰቦች ማይኖሪቲስን ለነሱ ጥበቃ የማድረግ ግዴታ አለበት መብቶቻቸው እንዲጠበቁ የማድረግ ግዴታ አለበት ማንነታቸው እንዲጠበቅ የማድረግ ግዴታ አለበት መገለልን ማስቀረት መድሎን ማስቀረት ኃላፊነት አለበት መንግስት ሲበደሉ ፍትህ ማግኘታቸውን ማረጋጋት አለበት በህግ ፊት እኩል የመቆጠር መብት የመሳሰሉ መብቶች መንግስት እንዲከበሩ እንዲጠበቁ የማድረግ ኃላፊነት አለበት ሌላው ተሳትፎ ነው ኢን ፓብሊክ ላይፍ ተሳትፎ የማድረግ መብታቸው እንዲይዙ ተሳትፎ ስንል የፖለቲካ ተሳትፎ የመጀመሪያው ነው ከዛ ቀጥሎ ደግሞ ኢኮኖሚያዊና ማህበራዊ ተሳትፏቸው እንዲከበር እንዲጠበቅ የማድረግ ኃላፊነት አለበት ማህበር መስርተው የራሳቸውን መብት እንዲጠበቅ ማድረግ ሊከለክል አይችልም ይሄን መንግስት በአህጉር አቀፍ ደረጃ እነኚህ በአፍሪካ ደረጃ ያሉ ስምምነቶች እነኛሉ ወደ ፌደራል ህገ መንግስት ስንመጣ በአንድ በኩል ህገ መንግስቱ መግቢያው ላይ በደንብ ቃል ይገባል ዳይቨርሲቲን ልዩነትን ዕውቅና እንደሚሰጥ እና እንደሚያከብር መሰረቱም እሱ እንደሆነ ቃል ሲገባ እና ያለን ነገር ግን ውስጥ ስንገባ በተገቢው መንገድ ውስጥ ዕውቅና እንዳልሰጣቸው ማየት ይቻላል ከዛም በተጨማሪ በተግባር እንደምናየው ይሄ ህገ መንግስት ለ20 8 ለ29 አመታት ተተግብሯል ምን ያክል አነስተኛ ቁጥር ያላቸው ብሔረሰቦች መብት ተከብሯል ብለን ስናይ ምናልባትም አይገስ ይሄ በርግጥ ራሱን የቻለ ጥናት ይፈልጋል ብዙ የብሔር ግጭቶች የተስተናገደበት ይመስለኛል ሶ አንቀጽ 39 ንዑስ 5 ብሔር ብሔረሰብ ህዝብ ብሎ በአንድ ቋንቋ ዕውቅና የሰጠው በተለይ ቀደም ዲፋይን ካረግ ነው ፍጹም የተለየ ነው የሚመስለው የሚመሳሰሉ
አሉ። ነገር ግን የትኞቹ ናቸው የሚለውን በግልጽ አያሳየንም። ይሄ ምን ይላል? A group of people who have or share a large measure of common culture or similar customs. ተመሳሳይ ባህል, mutual intelligibility of language, belief in a common or related identities, a common psychological makeup, and who inhabit an identifiable, predominantly contiguous territory. ይላል ይሄንን ምናልባት ያማርኛውን ትርጓሜ ብናይ ሊረዳን ይችላል። strictly ቢተገበር ኢትዮጵያ ምናልባትም 90 ክልል ለተውን ትችላለች 90 so ቁጥር አንደኛ ከግምት አልገባም ሁለተኛ ደግሞ የምንድነው ኢኮኖሚያዊና ማህበራዊ viability አቅም ልንለው እንችላለን ከግምት አልገባም ይሄው ቅና ባለመሰጠቱ አነስተኛ ቁጥር ያላቸው marginalized የሆኑ ቡድኖችም በዚህ ውስጥ እንዲሸፈኑ ሆኗል ተሸፍነዋል ነገር ግን still ችግሮቹ እንዳሉ ናቸው አድሬስ አልተደረጉም ማለት ነው እሺ አመሰግናለሁ አይ በተጨማሪም በተለይ ከዚህ ከማይኖሪቲም ከቅድሙ ዴፊኒሽን ጋር ያይዘን በመናይበት ጊዜ ምናልባት ዶሚናንትም ነው ቅድም በሌላ ክልል ያሉትም ሁሉ ማይኖሪቲ ማንሆንበት ሁኔታ የለም ማለት ነው አይደል ያንንም አይ ቲንክ ያየው አይደለም ከዚህ ዴፊኒሽን አሁን ከተቀመጠው ዴፊኒሽንና ምናልባት ብዙን ጊዜ በጣም ብዙ ቁጥር ያላቸው ብሔረሰቦች እንደ ምሳሌ እንገልጻለን ለምሳሌ በአማራ ክልል ውስጥ ያለ ኦሮሞ ወይም አማራ ክልል ኦሮሚያ ክልል ውስጥ ያለ አማራ ያንን እንትን ያደርጋል ወይ ሪኮግናይዝ ያደርጋል ወይ የህገ መንግስት የሚለውን ነገር በደንብ እናየው ዴፊኒሽኑና ቀደም ባሻገር አሁን አቶ በላቸው ካለውን ባሻገር እንደዚህ አይነት ነገር ስለለ ባንድ ክልል ውስጥ ነፃ ሆኖ ሂዶ ለመስራት ሀብት ለማፍራት የሚለውን ሌላውን የህገ መንግስት አንቀጽ በጣም እንትን ያደርጋል ማለት ነው ስለዚህ እንደዚህ አይነት ነገሮች ለምሳሌ ኦሮሚያ ውስጥ ያለ አማራ አማራ ውስጥ ያለ ትግሬ በጣም የዛ ራይት መብት እዛ አናሳው ነው ቁጥሩ አነስተኛ ነው እዛም የሆነው ግን እዛ መብቱ እስካልተጠበቀ ድረስ አጠቃላይ የዛ ሪፐርከሽን በጣም ለሀገራዊ ምስቅልቅል አሁን እንት ነው አዎ እና ከዚህ አንጻርም እሷን ፖይንት ለመጠቆም ነው አመሰግናለሁ ቴንክ ዩ ጀቤሳ ይሄ እንግዲህ ምን ያክል ሪያሊቲውን ይገልጻል ጀቤሳም እንደገለጸው አሳሳቢ ነው ምናልባትም ላለፉት 2-300 አመታት በተለያዩ ኢንተራክሽንስ ነበሩ አሁን ያ በማህበረሰቦች መካከለ የነበረው ኢንተራክሽን የፈጠረው መስተጋብር አለ በዛ መስተጋብር ውስጥ እከሌ እከሌ ነኝ ማይልበትም ሊሆን ይችላል በተለይ ማከለ ኢትዮጵያ በብዙ እንቅስቃሴ የነበረባቸው አካባቢዎች የ እኔ ከዚህ ብሔር ነኝ ብሎ መለየት ማይችል ብዙ ሰው ይኖራል እነሱን ዴፊኒትሊ ኤክስክሉድ እኔ እንዲህ ነኝ የሚለውን ምናልባትም ጀቤሳ እንዳለው ሌላ ክልል ሲሄድ ማይኖሪቲ ሊባል ይችላል ሚክስድም ደግሞ ቁጥሩ ማይናቅ ምናልባትም አንድ ጥናት እንዱ ሚዲያ ላይ ሲቀርብ ሰምቼ እስከ 50% የሚደርስ የኢትዮጵያ ህዝብ ሚክስድ ነው ሚል ጥናት አለ አክቹሊ ሶ ከዚህ አንጻር ስናየው አንተ እዚህ ጋር ብሎ በተለይ ደግሞ በዚህ መልኩ ዲፋይን አርጎ ቁጥሩን ቀድም እንዳልኩት ያን ሁሉ ማስተጋብር ሚክስድ መሆኑን አንድ ሰው ከአንድ ቦታ ወደ ሌላ ቦታ መንቀሳቀሱ ሪያሊቲ ዲናይ አርጎ ልክ በተለያየ ኮምፓርትመንታላይዝ አድርጎ ማስቀመጡ በተወሰነ መልኩ ሪያሊቲውን የዘነጋ ነው ሚልምነት አለኝ ሪያሊቲውን መዘንጋቱ ደግሞ በተግባር ያሉ ችግሮችን መቅረፍ መፍታት አንችልም አልፈታው ህገ መንግስቱ ማለት ይቻላል የተሰጡ መብቶችን እውቅና የተሰጣቸው መብቶችን ስንመለከት self determination ይሄ ብዙ መብቶችን አብሮ የያዘ ነው የቋንቋ የባህል የታሪክን የመጠበቅ በውክልና በፌደራል በእና በክልል እንዲሁም በካይ መንግስታት ውስጥ ውክልና ይኖራቸዋል ይላል እስከ መገንጠል መብት ይሰጣል የመሳሰሉት ክልል የማዋቀር and so forth ነገር ግን አሁንም ደግሜ የምገልጸው በተለይ ነኚ ሚክስድ የሆኑትን አንድ ሰው ካንድ ቦታ ወደ ሌላ ቦታ ሲንቀሳቀስ በቂ እውቅና አይሰጥም ማርጂናላይዝድ የሆኑ ማህበረሰቦችን እውቅና አይሰጥም ኖሚናሊ የሰጠ ቢመስልም በተግባር ግን ለ30 አመት ተግብሮ ችግር የፈታ አይመስለኝም
So gamengstu bezi melku askomta realityochen senai ka 80 biher biherasoboch ust sabatu yerasacho besemacho yetseyeme kilil linelaw inchilalen sabatenyaw sidama no amara oromia tigray harari somali afar yale qetlal sabatna sidama sabatenya kilil honwal besumu yetseyeme kilil yallaw biher malatno ለዚህም መሰረት ያደረገው ገመንግስቱ ያው አራት መስፈርቶች ቢያስቀምጥም ፕሪዶሚናንትሊ ማንነት መሰረት አድርጎ ነው ድንበሮቹን ያስቀመጠው ስቲል አሁንም በጣም ተደጋጋሚ የሆኑ የክልል ጥያቄ የሆነ አይነት አስተዳደር እርከን ጥያቄ የማንነት ጥያቄን ጨምሮ የተነሱ በከፊሉ ምላሽ ያገኙ በአመዛኙ ግን ምላሽ ያላገኙ መሆናቸውን ማየት እንችላለን። ሶ እነኚ ሪጂናል ማይኖሪቲስ ምንላቸው ፖቴንሺያሊ ማንንም ሰው ጃቤሳ እንደገለጸው ለስራ ካንዱ ክልል ሌላ ክልል ሲሄድ ማይኖሪቲ የመሆን ድል አለው ማለት ነው። ሌሎች ደግሞ እንደዚያ ማርጂናላይዝድ የሆኑ ማህበረሰቦች አሉ። እኛ እንዲህነን ብለው ጥያቄ ያቀርባው ነገር ግን አይ እናንተ እንዲህ አይደላችሁ ተብሎ ምላሽ የተነፈጋቸው አሉ። ቅማንት ምሳሌ ሊሆን ይችላል። አባላ አይ ጋስ ባፋርና በትግራይ መካከለ ያለ ማህበረሰብ ነው። ኮንቶማ እንዲሁም እኛ የተለየነን ይላሉ። ግን ፌዴሬሽን ምክር ቤት አይ እናንተ የተለያችሁ አይደላችሁም ስለዚህ ቅናል ሰጣችሁም ብሎ ከለከላቸው ናቸው። ሶ ፌዴሬሽን ምክር ቤት ትልቅ ሚና አለው ነኝን ውሳኔው ሲሰጥ አሁንም አንሴትልድ ሆኖ ብዙ አሉ። ሌላ አንድ በህገ መንግስቱ ላይ የብሔር ብሔረሰቦች ኢምፓወርድ ሆነዋል ብሎ ያስቀመጠው የፌዴሬሽን ምክር ቤት ነው። ፌዴሬሽን ምክር ቤት የብሔር ብሔረሰቦች ተወካይ ነው። ቁልፍ የሚባሉ ስልጣናትም አሉ። ህግ የማውጣት ስልጣን አይኖረው እንጂ ቁልፍ የሚባሉ ስልጣናት አሉት። አንዱ ህገ መንግስት መተርጎም ነው። ሁለተኛ የበክልሎች መካከል የሚነሳ ግጭት መፍታት ነው። ሶስተኛ የማንነት ጥያቄ ምላሽ መስጠት ነው። ከዛ ውጪ ደግሞ ፌደራል ሰብሲዲ የፌደራል መንግስት ለክልሎች የሚያደርገውን ድጎማ ቀመር ይወስናል። ሌላው በህገ መንግስቱ አነስተኛ ቁጥር ያላቸው ምናልባትም ብቸኛው አንቀጽ አነስተኛ ቁጥር ያላቸው ብሔረሰቦች ሜንሽን ያደረገው አንቀጽ 54 ንዑስ 3 ነው። እንግዲህ 39 ንዑስ 5 ላይ ቁጥር ምንም ከግምት ሳይገባው ቁና ተሰጥቷል። ሁሉም ሶ ፖቴንሺያሊ ጥያቄዎቹ መልሶ ጨርሷል ብለን ልንይዝ እንችላለን። ሶ እነኚ ሪጂናል ማይኖሪቲስ ምንላቸው በበቂ ሁኔታ ጥበቃ ተደርጎላቸዋል የሚለው ስቲል ጥያቄ ነው። አይ ቢሊቭ ተጠበቀ አድርጎላቸዋል ሚል እምነት የለኝም። የአንዳንድ የክልል ገመንግስቶች ደግሞ ኤክስክሉድ የሚያደርጉ አሉ። የፌደራል ገመንግስቱ እንዳለ ሆኖ የክልል ገመንግስቶችም እንደዚሁ ኤክስክሉድ የሚያደርጉ አሉ። ሶ ብዙ ስራ ይፈልጋል ማለት ነው። ሌላ አንዱ ማርጂናላይዝድ እና አውትካስትድ የሆኑ ኮሚኒቲስ አሉ በየአካባቢው በመላ ሀገሪቱ። We should also talk about them. More of a cultural revolution mifelig imeslal bizu civil mahabarat zi lay indemi saru awqallo. So if we are talking about human rights menim tretre yellom be liyu tukret tesetto lisarabat migeba area no. Selezi dimdamew ህገ መንግስቱ ቃል የገባውን ያህል አነስተኛ ቁጥር ያላቸውን የተገለሉ ማህበረሰቦችን ጥበቃ ያደርግላቸው ህገ መንግስቱ ብቻ ማደለም በተግባርም ብዙ exclusions marginalization እያየን ነው ያለ ነው። ይሄ በሆነበት ሁኔታ ሲቪል ማህበራት ምን ማድረግ ይችላሉ የሚለው ቀጣይ ጥያቄ ነው የሚሆነው። ይሄ እንዲሁ አይ ጋስ visible አይመስለኝም። ለሪጂናል ማይኖሪቲስ የሚባሉ በ1999 በተካሄደው ሴንሰስ የህዝብ ቆጠራ የተወሰኑ ሪካርዶችን ለማሳየት ነው። ኤቭሪ ኤትኒክ ግሩፕ ኢዝ ስካተርድ ኤቭሪዌር። ስለዚህ ከሌዚ ነው ብሎ ማለት እስከማይቻልበት ድረስ እንደውም ጠቅላይ ሚኒስትሩ በቅርቡ ሞክ ሲያረጉ ጉራጌን የት ነው ክልል ምንሰጠው አዲስ አበባ ነው ኦሮሚያ ነው ወይስ ደቡብ ብሎ ሞክ ሲያረጉ ነበር። እሺ ኤቭሪዌር
But I'm Kakababi, which is my head, Behir Lehonichal, I guess he to Buzu sociology, Tanatomy Feligi Meslenial, Bazaulikigan, Beyakababi Hedo, Matadarao, Merto Minor, Abzano, Dezan. So, Nalbat Kazdanes de Buhala, Sinsa Salt Sara, He Kutter, Bejugu, Takairal Milim Natale. So, a civil Mahabarat Mina. من مهون على البت ميلوم ديو أتقرركي لذا صرنا وده ويجي تني دالا. so إما جمع رأو مدرج مشلو advocacy نو وتوتانو. سلا مبتو شو عندم سيفيل مهابرسو براسون أكم جنبتو كزام مين ملكة تجون يمنجست أكالات including international bodies. موتوت نو تساتو تشو منو راچون ماسا وق نو ارمجاو چندی وسادو کامپین مادرگ نو تیپیکال اگزامپل انیا اگر بطام بزو بیر بیر سب یال بطا اگر ہونو یا ایکوالیتی لو ایکوالیتی اند انتای ڈسکرمنیشن نو یل لنم ویراس بتقلالا یا کونسٹیوشنل سیستمو قال میگباو لما اکبر قال میگباو بواناننت ኩልነትን ለማምጣት ነው ነገር ግን ስካሁን የኢኳሊቲ ኤንድ አንታይ ዲስክሪሚኔሽን ሎ የለም ስለዚህ ህጎች እንዲወጡ መወትወት ካምፔን ማድረግ አንዱ ሊሆን ይችላል ኩልነትን ፕሮሞት የሚያደርጉ ፖሊሲዎች እንዲጻድቁ እንዲተገበሩ ችግሮችን ፕራክቲካሊ እንዲቀረፉ ማድረግ ይሆናል የመጀመሪያው ሌላው awareness and education ነው ይሄ አንድም በዚህ ኤሪያ ላይ ለሚሰሩ አይ ጋስ ይሄ መድረክ አንዱም አላማው እሱ ነው ሲቪል ማህበራት የራሳቸውን አቅም መገንባት ከዚያም እኛ ማርጂናላይዝድ የሆኑ groups minority groups መብቶቻቸውን እንዲያውቁ ማድረግ እንዲማሩ ማድረግ and so forth ጠቅላላ ማህበረሰቡንም አዌር ማድረግ ያካትታል ይሄ ሌላው የህግ ድጋፍ ነው የህግ ድጋፍ ስንል ምናልባትም መብቶ የተጣሰ አነስተኛ ቁጥር ያለው ማህበረሰብ ካለ የዛን መብት ጥሰት ይዞ በህግ መፍትሄ እንዲያገኙ ፍትህ እንዲያገኙ ማድረግ ነው አይ ጋስ የፐብሊክ ኢንተረስት ሊቲጌሽን ዚጋ ይመጣል ሌላው ሞኒተር ማድረግ ነው ሁኔታቸውን የአነስተኛ የህዳጣን ሁኔታ ሞኒተር ማድረግ ከጊዜ ወደ ጊዜ ጥሰቶች ትሬንዳቸው ምን አይነት ነው ምን አይነት ለውጥ አለ ይሄንን ሞኒተር ያደረጉ ዶክመንት ማድረግ ትልቅ ስራ የሲቪል ማህበራት ትልቅ ስራ ይመስለኛል ዶክመንት ማድረግ ብቻ አይደለም ሪፖርት ማድረግም ያስፈልጋል ቱ ዘ ጋቨርንመንት and to the international bodies yallon nabarai huneta mawq ndiaschil yetsatun extent mawq ndiaschil ihe asfallagi no lelaw empowerment and the capacity building lemobtochachaw ndiqomu datan rasachaw empower madrek betelayye melku aqm megambat ihe demo minority supporting minority led initiatives ihe betam critical no ራሳቸው ማህበር ኖሯቸው አሶሲኤሽን ኖሯቸው ራሳቸው መብት እንዲያስከብሩ ዘላቂ ይመስለኛል ድምጽ መሆን አንድ ነው ራሳቸው ግን ድምጻቸው እንዲሰማ ማስቻል ደግሞ አይ ጋስ ፓወርፉል ይመስለኛል ብዙ ስራም ይፈልጋል ሌላው ሶሻል ኤንድ ኢኮኖሚክ ሰፖርት ይሄ ጤና ትምህርት ምናልባትም employment opportunity and so forth ይሆናል ትላንትና አየር ላይ ስንሽ ከረከር ከጀቤሳ ጋር ምናልባት ያነሳ ነው አንዱ ይሄ ነው ከዚህ በፊት ሲሰሩ ከነበሩ ስራ መካከል የህዳጣን የወጡ ተማሪዎችን ሰፖርት ማድረግ ተምረው ራሳቸው እንዲችሉ ማህበረሰባቸውን ሰፖርት እንዲያረጉ እንደዛ አይነት ፕሮጀክት እንደነበረ አይ ጋስ ጀቤሳ የበለጠ ሼር ያረጋናል ሌላው ዳያሎግ ነው ዳያሎግ ብዙ exclusions ብዙ marginalizations ካለማወቅ የሚነሱ ናቸው
ከምንድን ነው ሶ ዳያሎግ ያንን ሊቀርፍ ይችላል ይሄ ሶሻል ኮሄዥን እንዲመጣ ያስችላል ይሄም በራሱ ጊዜ የሚወስድ ግን ዘላቂ መፍትሄ ሊያመጣም ይችል ይመስለኛል ሌላኛው ይሄ ኢንተርናሽናል አድቮኬሲ ኤንድ ኔትወርኪንግ በዓለም አቀፍ ደረጃ የሚሰሩ ስራዎች ናቸው and ነኚ የሲቪል ማህበራት ሚና ሊሆኑ ይችላሉ በየ ለየዋቸው ናቸው እዚ ላይ ነጀቤ ሳይጨምሩ ይጨምሩበታል በያስባለሁ ሌላው ኬዝ ስታዲዎች ናቸው በመጀመሪያው ሲቪል ማህበር ምናልባት ሊጠቀስም ይችላል ማይኖሪቲ ራይትስ ግሩፕ የሚባል እንግሊዝ ሀገር የተመዘገበ ነገር ግን ወደ 70 ሀገራት ላይ የሚሰራ ዓለም አቀፍ ድርጅት አለ በየሀገራቱ የሚደረጉ የዳታን መብት ጥሰቶችን ኢንቨስቲጌት ያደረገ ሪፖርት ያደርጋል ኢትዮጵያ ላይ አይሰራም አንፎርቹኔትሊ ኬንያ ላይ ብዙ ሪፖርቶች አሉት እዚህ ጋር እንደ ምሳሌ የተጠቀሰው ቱርክ ላይ የሰራው እንዲሁ አለ ሶ እንዲህ ስራዎችም መስራት ትልቅ ምሳሌ ሊሆን የሚችል ትልቅ ድርጅት ይመስለኛል ሌላው በአሜሪካ ሲቪል ራይትስ ሙቭመንትስ ብዙ የማይኖሪቲስ መብቶች ያስጠበቁ እንቅስቃሴዎች አድርጓል ምንድነው አክሉ ይባላል አሜሪካን ሲቪል ሊበርቲስ ዩኒየን የሚባል በ1960ዎቹ እና 70ዎቹ የጥቁሮች መብት እንዲከበር ያደረገ ትልቅ ተቋም ነው እስካሁንም አለ በምንድነው በፍርድ ቤት ክርክሮችን በማድረግ ህጎች እንዲወጡ የጥቁሮች እኩልነት እንዲከበር ያደረገ ትልቅ እንቅስቃሴ ነው ስቲል ሲቪል ማህበር ነው ግን ጃያንት የሆነ በመላ አሜሪካ የሚሰራ ሲቪል ማህበር ነው ይሄንን ብዙም በተለይ ኬንያ ላይ የተሰራ ጥናት የሚያሳየው ምናልባትም እንደምታውቁት ኬንያ በብሔር መሰረት አድርጎ ፓርቲ መመስረት አይቻለም ኢን ፐብሊክ ላይፍ ኤክስክሉድድ የሆነው ነገር ግን ይሄ ጥናት የሚያሳየው ዲናይል ሊደረግ ይችላል ሊካድ ይችላል እንጂ በፍጹም ይሄ የለትለት የሰዎች ሶሻል ሪያሊቲ ነው ሰዎች በማንነታቸው በኤትኒክ አይደንቲቲያቸው እየተገለሉ መብታቸው እየተጣሰ ነው ሚል የተለያዩ ሪኮመንዴሽንስ አሉት አይገስ ወደ ዝርዝሩ ብዙ መግባቱ አያስፈልግም ምናልባት በመጨረሻ ማነሳው ምን ቻሌንጆች ሊኖሩ ይችላሉ ሲቪል ማህበራት የዳታን መብት እንዲከበሩ በሚሰሩት ስራ ምን ቻሌንጅስ ፈተናዎች ሊገጥሙ ይችላሉ ሚልም አይገስ I mentioned the most obvious ones ብዙ በተለይ አሁን በቤንሻንጉል ኮንቴክስት እናወራ ብዙ ቻሌንጅስ ሊኖሩ እንደሚችሉ አስባለሁ የመጀመሪያው ሪሶርስ ነው በቂ ሪሶርስ ከሌለ እነኛልናቸውን ስራዎች ለመስራት ይቸግረናል ሌላው ፖለቲካል ሪፕሬሽን በመንግስት አካላት በምናልባት ናሽናል ብሔራዊ መንግስቱም ሊሆን ይችላል የክልሉም ሊሆን ይችላል ወይ ሎካል የመንግስት አካል ሊሆን ይችላል ሲቪል ማህበራት እነኚህን ስራዎች ሲሰሩ የተለያዩ አይነት ቤረርስ እንዲገጥማቸው ሆም ብሎ ሊያደርግ ይችላል ሌላው ሶሻል ሆስቲሊቲ ምናልባት አንዳንድ ማህበረሰብ ራሱም ማይኖሪቲውም ሊሆን ይችላል እናንተ በመሰሩ ስራ ሆስታይል ሊሆን ይችላል ወይንም ደግሞ ሌላው የተቀረው ማህበረሰብ ለሬዚስታንት ሊሆን ይችላል ሶ እሱም እንደ አንድ ቻሌንጅ ተቀሳል አሁን ደግሞ እንደምናየው የሲቪክ ስፔሱ ሽሪንክ ያረገ መሄድ ከሆነ እንዲሁ ለሲቪል ማህበራት ቻሌንጆች ሊሆኑ ይችላሉ እነዚህ ላይ ላብቃ አመሰግናለሁ በጣም የታወቁ የህግ ባለሙያ ናቸውና አጠቃላይ የማይኖሪቲ ኢሹ ከሀገራችን ህገ መንግስት ጋር ያያይዘው በደንብ አድርገው አይ ቲንክ ገልጸውልናል አይ ቲንክ ለውይይት አይ ቲንክ ጥሩ መሰረት የሚጥልን ይመስለኛል ምናልባት ሰሞኑን ላስት ዊክ ይመስለኛል አይ ቲንክ ውይይቶችም ነበሩ አይደል እዚህ ክልል ምናልባት የነዛ ውይይቶችም ለዚህ ቤት አይ ቲንክ ግባት ሊሆኑ ይችላሉ ስለዚህ አይ ቲንክ አሁን በተነሳው
ወይም በቀረበው ጽሑፍ ላይ ብንወያይ ጥያቄዎችም ካሉ አስተያየቶችም ካሉ እዛ ላይ የሚጨመሩ ግባቶችም ካሉ በዛ አይነት መልኩ አድርገን ግልጽ ያልሆኑ ነገሮች ካሉ ካቶበላቸውም ከቤቱም ምላሽ በጋራ ብንሰጥ አይ ቲንክ የተሻለ ይመስለኛል። እንደዚህ ይሻላል በዛ አይነት መልኩ ብንሄድ ምናልባት ሁላችንም ጠያቂ ምንትንም ሳይሆን አይ በደም ምንዋይበትን የበለጠ ጥሩ ግንዛቤ ይዘን ወደፊት ለምናደርገው የዚህ የሰብአዊ መብት ስራ በጣም ግባት እንዲሆነን ታስቦ የተዘጋጀ ስለሆነ በዛ አይነት ውይይቱን ብናካሄድ ጥሩ ይመስለኛል። አይ ቲንክ ስለዚህ አይ ቲንክ መድረኩን ለቤቱ ብንሰጥ ወይም እናንተን የምታነሱትን ሐሳብ በመደገፍ ወይም እዛ ላይ በመጨመር ወይንም አይ እነታዎች አሉ ከሚል ከዛ ከመናየው ኦብዘርቭ ከመናረገው ፐርስፔክቲቭ ነው ሪስፖንድ ማድረግ የምችለው። ግን የህግ እንትን የሚፈልጉ አንቀጽ እየጠየቃችሁ እየጠቀሳችሁ ከጠየቃችሁ እኔ መልስ አይኖረኝም። ምናልባት ለዛ አቶ በላቸው አሉ ምናልባት ትንሽ ፊል ስራ ጥሩ ስሜት ሳልተሰማቸው ነው እንጂ አቶ የኖክም የህግ ባለሙያዎች ናቸው አይ ቲንክ ሌሎችም የህግ ባለሙያዎች ከተሳታፊዎችም ስላሉ ከዛ አንጻር ምላሹን ከመድረክም ብቻም ሳይሆን ከቤቱ ራሱ መልሰን እንዲው ያንጸባረ እንትን ሪፍሌክት ያደርግ መማማሪያ ነው ኮመን አንደርስታንዲንግ ሼር አንደርስታንዲንግ የጋራ መግባባት አንድ እንኳን እንትን ባይኖር አትሊስት የተቀራረበ እይታ እንዲኖርና ያለውን ሁኔታ ተገንዘበን ከተለያየን ወደፊት በተስማማንበት ነገር ላይ በተረዳነው ነገር ላይ ነው እና ወደፊት መግፋት ምን ይችላል አይደለም እንዴ? ያለዛ አንዱ ወደዚህ ይጎትታል አንዱ ወደዛ ይጎትታል አንዱ ወደ ሌላ አቅጣጫ ይጎትታል። ስለዚህ ወደፊት መራመድ አንችልም ማለት ነው። At the end of the day will be at the same point. ትምህርቱ ከመናስበው ወይም በውስጣችን ካለው ነገር ጋር ተያይዞ ወደፊት የተሻለ እንድንሰራ የሚያግዘን ትምህርት ነው። ነገር ግን ታይትሉን ስመለከት የተበከኩት ነገር ነበር ዘ ሮል ኦፍ ሲቪል ሶሳይቲ ኦርጋናይዜሽንስ ነው የሚለው። ይሄንን ሮል እኔ ስጠብቅ የነበረው እንዴት ነው ጀስት ዴፊኒሽናቸውና ኮንቴንት ወይም ጽንሳ ሐሳቡ በጽንሳ ሐሳብ ደረጃ ብቻ ሳይሆን የተበከኩት አንድ ላይ ተጋግዛችሁ እንደምትሰሩ ነግራችሁኝ ነበርና ሮላቸው እስካሁን ለምሳሌ ዴቨሎፕመንት ፎር ኦል እና እሱን መሰሎቹ በእነዚህ ማህበረሰቦች ውስጥ የሰሩት ስራ የለም ወይ እስከሚያሰኝ ድረስ የለም እዚህ ውስጥ ጠብቄ ስለነበር ነው ታይትሉ ነው የመረኝና ያ ሮላቸው ለምን አልተገለጸም ነው። ምክንያቱም ፎር ኤግዛምፕል ዴቨሎፕመንት ፎር ኦል ሰብስቦን አስተምሮን አዌርነስ ክሬት አርጎ ነው ሄደው። ስለዚህ ራሳችንን ሼፕ ያደረግንበትን ትምህርት አግኝተናል። በማህበረሰባችን ውስጥም እንደ ሰባኪ አንዳንድ ነገሮችን ፎርዋርድ ያደረግን ነው። ይሄ አንድ ኢምፓክት ነው። ስለዚህ እንደዚህ አይነት ነገሮችን ያው እንደ ጥናታዊም ጽሑፍ ስለሚሆን ሲቀርብ ለሰው እነዚህ ነገሮች አልተካተቱምና ለወደፊት ቢካተቱ ጥሩ ይመስለኛል። ምናልባት የኔ አንደርስታንዲንግ ሌስ ሆኖ አላየሁት ከሆነ ሌላው ያው የሂውማን ራይትስ ጉዳይ ስለሆነ ጀነራሊ ዩኒቨርሳል ዲክላሬሽን አለ። ከዚህ አኳያ የህግ ሰዎች አገሪቱ ከ48 አገሮች ውስጥ አንዷ ናት። ይሄንን በመቀበል ዩኒቨርሳል ዲክላሬሽን ሂውማን ራይትስ አንዷ ከ48ቱ አንዷ ናት በህጌ ውስጥ አካትቻለሁም ብላለች። ስለዚህ አሁን ይሄ ብራንች ነውና የማይኖሪቲ ግሩፕ ጉዳይ ብራንች ነው። የህፃናት ጉዳይ አለ፣ የሴቶች ጉዳይ አለ፣ ወዘተረፈ እነዚህ በዛ ህግ ውስጥ በህጋችን ውስጥ ተካተዋል ብለን እናስባለን አሉ። ነገር ግን ካፈጻጸም አንጻር ያለውን ድክመት እና ጥንካሬ ቻሌንጅ ቢጠቀስ ጥሩ ነው። በእንደዚህ አይነት ነገሮች ውስጥ የነዛ አካል ሆኖ ይሄ አንድ ስለሆነ እነዚህ ነገር ደካማና ጠንካራ ጎን በአሰራር ግዜ ተፈጸሙ ሊኖሩ ይችላሉ። ሲደመር ወቅታዊ የሆኑ ሪፖርቶች በዚህ ግዜ የተካተተ ሪፖርት ይሄን ይላል፣ በዚህ ግዜ የተካተተ ሪፖርት ይሄን ይላል ቢ የኛን ትምህርታችን ያዳብራል የሚል ሐሳብ አለኝ። እዛ ላይ
ያው ከናንተ መልስ አገኛለሁ ያስባለሁ መድረኩን ያዘጋጀውን ዴቨሎፕመንት ፎር ኦል እና አጋሩን አመሰግናለሁኝ እኔ ብዙም የምለው ነገር የለኝም የሰባዊ መብት ላይ ብዙ ጊዜ ያው ሴሶች ወደዛ ሩል የመጡት አሁን ቅርብ ጊዜ ነው ህገ መንግስቱ በራሱ በፊት ያሰራም ነበርና አሁን ህገ መንግስቱ ከተሻሻለ በኋላ ነው ሴሶች ወደዚህ እንትን የመጡትና ነገር ግን የሴሶ ሩል ምንድነው የሚለውን ነገር ተጠቅሷል ከዛ መካከለ ላይ ትንሽ የሆነ ቪጅታ ያለብኝ እንትን አለና እዛ ላይ ሞኒተሪንግ ኢቫሉዌሽኑ ላይ ሲሰራ ሪፖርቲን ማብሮ ማድረግ ይቻላልና ሪፖርት ለማድረግ ምናልባይ እንትናችን እስከ መቼ ነው እስከ የት ሊሆን ይችላል ከኋላ ያለ እንትን ተጠያቂነቱ ምን ያክል ሊሆን ይችላል ግራውንድ ላይ ያለውን ኢሹ በትክክል ላናገኘው እንችላለንና ሪፖርት የማድረጉ ጉዳይ ለሲኤስኦ አይከብድም ወይ የሚል እይታ ስላለኝ ነው ምክንያቱም ስራዎችን አድቮኬሲ እንሰራለን የህግ ከለላቸውን እንሰራለን የተለያዩ ነገሮችን እናደርጋለን ማይኖሪቲ ግሩፕ የተባሉትን አካላቶች ለይተን ነገር ግን የነዛን ሰዎች ሞኒተሪንግ ኢቫሉዌሽን ሰርተን ሪፖርቲንግ እንሰራ ሪፖርቱን ለማቅረብ በሌላ አካል በኩል ቢቀርብ አይሻልም ወይ በሲኤስኦ ከሚቀርብ የሚል እይታ ስላለኝ ነው ቴንክ ዩ ኦሞድ ኦጎክ ባላልሁኝ ሲቪል ሶሳይቲ ኦርጋናይዜሽን ነው የመጣውኝ ከአዲስ አበባ የኛ ሲቪል ሶሳይቲ ኦርጋናይዜሽን ኢትዮጵያን ማይኖሪቲስ ኤንድ ኢንዲጂነስ ፒፕልስ ራይትስ ኦርጋናይዜሽን ይባላል ስቲል ኢቮልቪንግ ኦርጋናይዜሽን ነው በቅርብ ጊዜ የተቋቋመ ነው በዋናነት ማይኖሪቲ ራይትስ እና ኢንዲጂነስ ፒፕልስ ራይትስ ላይ ፎከስ የሚያደርግ ሲኤስኦ ነው እና ይህንን ፕሮግራም ያዘጋጀው ሲቪል ሶሳይቲ ሪሶርስ ሴንተር ማመስገን ፈልጋለሁኝ ከዛ ባለፈ ጥሩ ነገሮቹን ተነስተዋል በፕሬዘንተር ማይኖሪቲ ማን እንደሆነ በዓለም አቀፍ ደረጃ በአገር አቀፍ ደረጃ የተለያዩ አስፔክቶችን ታች አድርጓል ላመሰግን ፈልጋለሁኝ ፕሬዘንተር ከሮል ኦፍ ሲቪል ሶሳይቲ ጋር በተገናኘ አንድ ጥቂት ነገሮችን መጠቀስ ወይም ማንሳት ፈልጋለሁኝ አንደኛ ሲቪል ሶሳይቲ ኦርጋናይዜሽን ኮመን አንደርስታንዲንግ ማይኖሪቲ ላይ ሊኖራቸው ይገባል የተለያየ አንደርስታንዲንግ ካላቸው አድቮኬሲ ወይም ኮሌክቲቭ ኢፎርት የምንለው ሰክሰስፉል ሊሆን አይችልም ስለዚህ ሂውማን ራይት ቤዝድ ኦርጋናይዜሽን ወይም ሲቪል ሶሳይቲ ኦርጋናይዜሽን ኮመን አንደርስታንዲንግ ሊኖራቸው ይገባል እኔ የተለያዩ ጥናቶች አንብቤያለሁ ጥናትም ሰርቻለሁ በማይኖሪቲ ሂውማን ራይት ኢሹዋቸው ምንድን ነው ሲቪል ሶሳይቲ አንደኛ መጀመሪያው ነገር ማድረግ ያለባቸው የትኛው ማይኖሪቲ ላይ ነው ፎከስ ማድረግ ያለባቸው ብሎ መለየት አለባቸው not all minorities that are marginalized ሁሉም ማይኖሪቲ አይደለም ማርጅናል የተጨቆኑ ኢትዮጵያ ውስጥ ብዙ ማይኖሪቲ አለ ግን ሁሉም ተጨቆኗል ወይ ስለዚህ ሲቪል ሶሳይቲ ከመጀመሪያው ሲቋቋም ያለው ችግር ለመቅረፍ ነው ስለዚህ ሁሉም ማይኖሪቲ ላይ ፎከስ ማድረግ አይ ቲንክ የተሳሳተ ፖሊሲ ወይም ዳይሬክሽን ይሆናል ብዬ እንደዚህ ብያቅ አስቀምጣለሁ ብዙ ቻሌንጆች አሉ የኢትዮጵያ ታሪክ ስናየው ከድሮ ጀምሮ most marginalized community አሁንም still marginalized still in the position of non dominance አሉ ሁላችንም እናቃለን effective and meaningful participation in the political system they are not there ka system manasat inchilallen even ka representation jemro ye house of people representative representation system mayet inchilallen dem presenter taqsual anqas 54
ምን ይላል? አያ ወንበሮች ከ550 አያ ወንበር ለማይኖሪቲ ብሎ አስቀምጧል። ወደ 61 ስንሄድ ደግሞ አንቀጽ 61 ንዑስ አንቀጽ 3 House of Federation ያ House of Federation ውክልና ማንኛውም ብሔር አንድ ሪፕሬዘንታቲቭ ይኖረዋል ይላል። ከአንድ ሚሊየን በላይ ከሆነ ደግሞ አዲሽናል ተጨማሪ ሪፕሬዘንቴሽን ይኖረዋል። ማን ነው አንድ ሚሊየን ኢትዮጵያ ውስጥ? በዚህ በዛት ሁላችንም እናቃለን። ስለዚህ ማይኖሪቲ መፍቱን የሚጠበቅበት የሚያስከብርበት መካኒዝም የለም፣ ምቹ አይደለም ሲስተሙ ራሱ ሲጀመር። አሜሪካ ውስጥ ፍርስት ሃውስ በቁጥር ነው ሪፕሬዘንቴሽን፣ ሴከንድ ሃውስ ደግሞ እዛ ላይ አንደኛ ፍርስት ሃውስ ላይ የነበረው ጋፕ ሴከንድ ሃውስ ላይ አድሬስ ተደርጓል። እንዴት? ፍርስት ሃውስ ላይ ያንዳንዱ ክልል ወይም ስቴት በስፋቱና በህዝብ ብዛቱ ነው ሪፕሬዘንት የሚደረገው። ለምሳሌ ካሊፎርኒያ ትልቅ በቆዳ ስፋት በህዝብ ብዛት ትልቅ ነው አሜሪካ። ስለዚህ ፍርስት ሃውስ ላይ ልክ ሃውስ ኦፍ ፒፕል ሪፕሬዘንታቲቭ የምንለው እዚህ ብዙ ሪፕሬዘንታቲቭ ይኖረዋል አለው። ምክንያቱም ብዙ የህዝብ ብዛት አለው፣ ከቆዳ ስፋት አንጻርም ሰፊ ነው። ሴከንድ ሃውስ ስንሄድ ደግሞ እዛ ጋር ብዙ አለው፣ እዚህ ግን ሁለት ነው የሚኖረው ያንዳንዱ። ለምሳሌ ሃውስ ኦፍ ፌዴሬሽን ሁለት ነው ያንዳንዱ ክልል ሁለት ነው። ሁለት ሪፕሬዘንታቲቭ ነው፣ ሁለት ተወካዮች ነው የሚመጣ አሜሪካ ላይ ማለት ነው። እና ህግ አውጪ ሃውስ ኦፍ ፒፕል ሪፕሬዘንታቲቭ የምንለው ህግ ሲያወጣ አንድ ላይ ነው የሚያወጡ። ስለዚህ ለማይኖሪቲ ምቹ ያልሆነ ህግ ሲወጣ ሴከንድ ሃውስ ምን ያረጋል? አይ ይሄ ትክክል አይደለም፣ ከዚህ አንጻር ለማይኖሪቲ ተጎጂ ነው ብሎ ይከራከራሉ አንድ ላይ ማለት ነው። ምክንያቱም አንድ ድምጽ ኢኳል ድምጽ አላቸው። ይሄ ሲስተም ግን የለም ኢትዮጵያ ውስጥ። ስለዚህ አንደኛ ፕሮቴክቲቭ መካኒዝም የለም በአጭሩ ለማስቀመጥ ማለት ነው። ስለዚህ ሲቪል ሶሳይቲ ኦርጋናይዜሽኖች ፕሮቴክቲቭ መካኒዝም እንዲኖር እዛ ላይ ፎከስ ማድረግ አለባቸው። ሁሉም የሂውማን ራይት ቤዝድ ኦርጋናይዜሽን ወይም ሲቪል ሶሳይቲ ኦርጋናይዜሽን ይህንን ጋፕ ብሪጅ ለማድረግ ክሎዝ ለማድረግ እዛ ላይ አድቮኬሲ በደንብ መስራት አለባቸው። ስለዚህ ኮመን አንደርስታንዲንግ ያልኩበት ምክንያት መጀመሪያ ጋቦችን፣ ችግሮችን፣ ሂሾችን ለይተን ከዛ መነሳት ነው ያለብን። ሁለተኛ የተለያዩ ቻሌንጆች በወንድማችን ቀደም የተለያዩ ብዙ ችግሮች ተነስተዋል። ኢሹ ፎከስ ማለት ፌዝ የሚያደርጋቸው ከዛ ላይ መጨመረው ነገር ኢፌክቲቭ ፓርቲሲፔሽን ነው። ላክ ኦፍ ኢፌክቲቭ ፓርቲሲፔሽን የማይኖሪቲ በፖለቲካ ዘርፍ፣ በኢኮኖሚ ዘርፍ፣ በአሁን ጥሩ ካምፓኒ ጥሩ ስራ እየሰራ ያለው የማን ነው? ኤርላይንስ ቦሌ ኢንተርናሽናል ኤርላይንስ ጥሩ ስራ እየሰራ ነው። አሁን ምንድነው? በፊት ማርጂናላይዝ ሪጂናል ስቴት የምንላቸው ወይም ኢመርጂንግ ሪጂናል ስቴት የምንላቸው ልክ ጋምቤላ፣ ቤኒሻንጉል ጉሙዝ፣ አፋር፣ ሶማሌ ፊታቸው አይታዩም። ማንም አያውቃቸውም። ግን አሁን በእንደዚህ አይነት ካምፓኒ ላይ ለምሳሌ የጋምቤላ ተወላጅ የሆኑ እዛ ጋር መስራታቸው ትልቅ ነገር ነው። አይ ቲንክ አፕሪሺየት ማድረግ አለብን ፓርቲሲፔሽናቸው እስከዛ ደረጃ
regional level ብቻ መሆን የለበትም ነው ሌሎችም የካምፓኒ ቢዝነሱ ቢዝነስ ኢንተርፕራይዞች አሉ ባንኮች አሉ ለምሳሌ ባንክ ላይ ምን አይል የጉሙዝ የበርታ ተወላጆች ስንት ናቸው ባንክ ላይ ንግድ ባንክ እዚ ሚሰሩ አዋሽ ባንክ ሚሰሩ አሉ ወይ ማየት አለብን ክፍተቶች ክፍተ ጋፎችን ማለት ነው እዚህ ብቻ አይደለም አዲስ አበባ ላይ አዲስ አበባውን is the hub of diplomatics አንድ ቀን እኔ ስዊዘርላንድ ሄድኩኝ ለስብሰባ ከየት ነው አሉኝ ከኢትዮጵያ አልኩኝ እንዴ እንዴ ዛይኔ ሰው ከኢትዮጵያ አለ እንዴ አሉኝ ለምን አልኩ አይ በቃ እኛ ምናየው እዚ የናንተ ፊት አይደለም እንዴዛ ተቆርሰው አለ ኢትዮጵያ ውስጥ ብሎ ጠየቀኝ What that mean? ምንድነው የሚያሳየው? እንደተጨቆኑና ዋላ እንደቀሩ የሚያሳይ ጥያቄ ነው። ስለዚህ most marginalized community ላይ ወይም minority ዘላይ civil society commander understanding ሊኖራቸው ይገባል። አንድ issue የdevelopment program ትልቅ evolving and developing event now development programs ilachu ye investment program which awon ye gold mining izi benishangul la yalle companyoch ye gebbu meret yetesatacho no mengist meret yesatacho no business indisaru gain business isaru gold mining isaru human right based monal labat አንድ ተውካይ ከቤኒሻንጉል መጥቶ በቅርብ ጊዜ ነው ዩማን ራይት ማለት ቢዝነስ አን ዩማን ራይት የሚል ፕሮግራም ነበረን ቢሾፍቱ ከቤኒሻንጉል ነው የመጣ እና አንድ ልምድ አጋራን ምን አሉ አንዱ ምንጽ ወይም ኮዝ ኦፍ ኮንፍሊክት ኢን ቤኒሻንጉል አለ የቢዝነስ እዛ መግባታቸው ነው መግባታቸው ብቻ ሳይሆን ሲገቡ መንግስት የዛ ከባቢ ኗሪዎች አንስቶ ወደ ሌላ ቦታ እንትን አረጋው ከዛ እነሱ እዛ ኢኮኖሚያቸው ላይፋቸው እዛ ነው ትራዲሽናል ጎልድ ማይኒንግ ነበር የሚሰሩ እዛ ከዛ ወደ ሌላ ቦታ ተወሰዱ ከዛ ኮንፍሊክት ተነሳ ነው ስለዚህ we are not against development program ግን ሲመጣ human right based approach መሆን አለበት compensation በአግባቡ በግ አግባብ እንዲከፈላቸው ይገባቸዋል የነሱ consent የነሱ idea መጠየቅ አለባቸው ችግር በተመሳሳይ ጋምቤላ ላይ የተከሰተ ነው ጋምቤላ ላይ በአይድ ጊዜ ብዙ ሄክታር ለውጭ ኢንቨስተሮች እና ውስጥ ኢንቨስተሮች ተሰጥቷቸው ሂዶዛ ምንጣሪውን አድርጎ ጨረሱ በኋላ ጫቃውን ካፈረሱ በኋላ ጠፉ ምንም አልሰሩበትም ለማበረሰቡ አልጠቀሙም ጆብ ክሬት አላረገም this is all ስለዚህ business development program ሲቀረስ ሲፈጸም human right based approach መሆን አለበት አፌክትም ያረገው እኮ local minority indigenous people ናቸው እዚህ ከተማ ላይ ያለው አይደለም አሁን አሶሳ ላይ ያለው በእንደዚህ አይነት ፕሮግራም አፌክት ላይደረግ ይችላል ግን እዛ ከማሺ ላይ ገጠር ላይ ያሉ ምክንያቱም ጎልድ እዛ ስለሚገኝ እነሱ ነው ፎርፍሮንት ቮልነራብል የሚሆኑ
እንዲህ አይነት ችግሮች አሉ። እኛ ደግሞ as a civil society organization common understanding እና አንድ አቋም ሊኖርን ይገባል። አይ እኔ እዛ ጋር የሚጨቆኑ የኔ ብሔር አይደለም አገባኝም የምንል ከሆነ you still have a problem ችግር አለብኝ ማለት ነው። ዋይ እኛ ኢትዮጵያውያን ነን ለአንድ ሀገር ነው ምን ሰለስ ሲቪል ሶሳይቲ ምናቋቋመው እኮ ጋፉን ክፍተቱን ለመዘጋት ነው። ስለዚህ እኛ አንዱ ምክንያት አደርገን የኛ ሲቪል ሶሳይቲ ያቋቋም ነው ይሄንን ነው። አንድም ሰው ሲቪል ሶሳይቲ አላየንም። ሰለቤሊሻን ቤኒሻንጉል ችግር አወርቶ ሰለጋምቤላ ችግር አወርቶ ሰለግሙዝ ሰላኛ እዚ ደቡብ ሆሞ በእና ጸባይ ሀመር እናቃለን ሁላችን ምን አይነት ሁኔታ ውስጥ እንዳሉ ማለት ነው። ይሄ ሁሉ ችግር ባለበት አንድም ሲቪል ሶሳይቲ ኦርጋናይዜሽን ኢንክሉዲንግ ኢትዮጵያን ሂዩማን ራይት ኮሚሽን አንድ ቀን ፎሎ አረጋለሁ ሊንክድን ላይ ትዊተር ላይ አንድ ቀን ስለነሱ ጽፎ አላየውም ስቴትመንት ለቆ አላየውም። ግን ዴይሊ ሁሌ ችግር ያጋጠማቸው ነው። ክሮስ ቦርደር ላይ ሙርሌ ገብቶ ልጆቻቸው ተወስዶ ይወሰደባቸዋል ይዘረፋሉ ምናምን ይሄ በየአመቱ የሚከሰት ችግር ነው። Again, no civil society. Civil society yellem. Buzu chigro chalu. I think wadefit torono wem lenya wadefit in the net abronet wem andelai mahon torono. Any civil society. Ziga yono, adisavala yalo. አንድ ላይ ሆኖ አንድ ላይ ስንሆን ድምጻችን ተንካራ ይሆናል። መንግስትም የመንግስት ፖሊሲም ኢንፍሉዌንስ ማድረግ እንችላለን። በተናጠል ስንሄድ ግን ኢስ ዩ ኖ ሜክስ ኖ ሴንስ ምንም ለውጥ እናመጣ አንችልም። መጨረሻው ማነሳው ዲስክሪሚኔሽን ነው። እኔ ይህንን አዲስ አበባ ላይ ብዙ ጊዜ የሚያጋጠመኝ ችግር ነው። አንስቼ ኮንክሉድ አረጋለሁ። ዲስክሪሚኔሽን ስንል ከምን አንጻር ነው? ከራሻል ዲስክሪሚኔሽን ጋር ነው። እኔ ጋምቤላ ከጋምቤላ ነው ወደ አዲስ አበባ የመጣው። ጋምቤላ ስንኖር እንደዚህ አይነት ነገር አላውቀውም ነበር። ምክንያቱም አንድ ላይ ነው የኦሮሞ ተወላጅ አለ የትግሬ ተወላጅ አለ የአማራ ተወላጅ አለ የጋምቤላ ኢንዲጂነስ የሚባሉ አሉ። አንድ ላይ ነው አንድ ላይ ነው ያደግነው አንድ ላይ ነው እንኖር ነው። ከዛ አዲስ አበባ ይልኩኝ አዲስ አበባ ሲሄድ መጀመሪያ ያጋጠመኝ ነገር ባሪያ የሚል ባሪቾ ባሪያ ባሪች ባሬ ምናምን የሚል ቃል ነው። ከዛ ኮንፊዩዘር ሆንኩኝ። ምንድን ነው ይሄ ቃል? አይ ጥቁር ማለት እኮ ነው። እንዴት ጥቁር እና ባህሪያ ምን አገናኘው? ጥቁር በመሆነ ለምን ባህሪያ ይጠራሉኝ? ኢሎጂካል ነው። አንዳንድ ፍሬንጅ ይሏል ጥቁር ስለሆንኩ እኮ ነው ፍሬንጅ ይሏል። ይሄ የሚያሳየው racial discrimination racist language no eras racist language gen and kan media lay tawrto yenin yemikalakal policy yellem adisaba layon na adisabana lelaw amara kille lejalloñ tigray kille lejalloñ normal no tokur sew baria blo matarat normal no but it really hurt. ይህ ሶሳይታል ዲስክሪሚኔሽን ነው። አይ ቲንክ የቤኒሻንጉል ተወላጆቹም ተመሳሳይ ቻለንጅ ነው መሰለኝ ፌዝም ያደርጉ። በተለይ ጥቁሮች እንደኛ ዊ አንድ ቀን ክላስ ውስጥ ያለን ፒኤችዲ ሆልደር
እንደዚህ ብሎ ይጠየቀኛል አንተ ኢትዮጵያዊ ነህ ወይ አው አልኩኝ አማርኛ መናገር ትችላለህ ወይ መናገር ይችላልሁኝ ከዛ የሆነ ነገር ተሰማኝ ይሄ ሁለት ጥያቄ ምንድነው የሚያሳየው ኢትዮጵያ መግለጫው ምንድነው ኢትዮጵያ መግለጫው ቀይ ሰው ብቻ ነው ላይት ስኪን ብቻ ነው ጥቁር ሰው ስካውን ኢትዮጵያዊ ሆን ተብሎ አልተቆጠረም ማለት ነው የግድ አማርኛ ማውራት አለብኝ ኢትዮጵያዊ እንደባል ቀይ መሆን አለብኝ is that means ብዬ ጠየቁ I'm sorry PhD holder እኮ ነው look እስከዛ ድረስ ነው እንግዲህ ይህን discrimination I think ሁሉም ጥቁር ሰዎች እንደዛ ነው ወደ ሴንትራል ሄሪያ ሂዶ ፌስ የሚያደርጉት ሁለተኛው institutional structure discrimination አንዱ experience የኢሚግሬሽን ፓስፖርት የሚወሰድበት የጋምቤላ ተወላጅ አፕላይ ሲያደርግ የግድ ክሬደንሻል ሌተር ማምጣት አለበት ከጸጥታና ደህንነት ቢሮ የጋምቤላ እሱን ይዞ ካልመጣ ፓስፖርት አይሰጥም ይሄንን ሪኳየርመንት ግን ለሁሉም አይሰራም ሄዳችሁ መጠየቅ ትችላላችሁ ኦንላይን ላይ ያለው የተቀመጠው መስፈርት እዛ ውስጥ የለም ፌዝ ያደረኩት አይ ቲንክ ለቤኒሻንጉል ተመሳሳይ ይሆናል ለቤኒሻንጉል ተወላጅ institutional discrimination እንደዚህ አይነት ችግሮች አሉ ያውም ህግ ባለበት መንግስት ባለበት ምንድነው የሚያሳየው ስለዚህ እኛ as a civil society organization common ground ሊኖረን ይገባል አንድነት ሊኖረን ይገባል ለማርጂናላይዝ ኮሚኒቲ መቆም አለበት ፐርፌክት አመሰግናለሁ የተነሱ ነጥቦች ላይ ምላሽ ሰሰሪ ለመስጠት አይደለም ግን እንዲሁ የተወሰነውን ምናልባት ኦርጋናይዘሮቹ እንዳስተያየት የሚወስዱት ይኖራል እኔ ግን ምናልባትም ፔፐሩን ሳቀርብ እንዲሁ አንዳንድ ያልተካተቱ የተወሰነ ተጨማሪ ምጠቅሳቸው ነገሮች ይኖራሉ የመጀመሪያው አቶ አስፋው ያነሱት በተለይ አሁን ባሉ ስራ ላይ ባሉ ሲኤስኦዎች የተሰሩ ስራዎች አልተካተቱም ሁለተኛ ወቅታዊ ፈተናዎችንም አልዳሰሰም የሚል ቫሊድ የሆነ ነጥብ አንስተዋል ቶታሊ አግሪ ያደርጋለሁ ይሄ ጥናት የተሰራው ከተወሰኑ አመታት በፊት ነው እንግዲህ ፕሬዘንቴሽኑንም ሳቀርብ እንዲሁ በቲዮሪ ሚናቸው የሲኤስኦዎች ሚና ምን ሊሆን ይገባል የሚለውን ለመዳሰስ ነው ምናልባት ከሰዓት የሚኖራችሁ ውይይት እሱን ይዳሰሳል የሚል እምነት አለኝ ሌላው በተለይ ለሲኤስኦዎች ሪፖርት ማድረግ አይከብድም ወይ ሌሎች አካላት ሪፖርት ቢያደርጉት የሚለው ለተነሳው ጥያቄ ሲቪል ማህበራት አንዱ ስራቸው የሰብአዊ መብት ጥሰቶችን መመዝገብ ሪከርድ ማድረግ መከታተል ከዚያም ደግሞ እነኛን ያገኙአቸውን ግኝቶች የጥሰቶቹን ለሚመለከተው አካል ቲፒካሊ ይሄን የኢንተርናሽናል አንዱ ሜካኒዝም ነው ሻዶ ሪፖርት ሊሆን ይችላል አንዱ እሱ ይሆናል ሶ በዛ መልኩ ሲቪል ሶሳይቲ አንዱ ስራው ሻዶ ሪፖርት ማቅረብ ነው ሶ ነባራዊ ሁኔታ በትክክል የሚያሳይ ሪፖርት እጁ ላይ ማስረጃ ስለሚኖር ማለት ነው ሲቪል ማህበር ሞኒተር ሲያደርጉ ተጨባጭ ማስረጃ ነው እጃቸው ላይ የሚኖረው ሶ ያ ሪፖርት ማድረጉ እጅግ ጠቃሚ ነው
ውሳኔዎችን የሚወስኑ አካላት ኢንፎርም ያደርጋቸዋል የሚል እምነት አለኝ በተለይ ኢንተርናሽናል ኦርጋናይዜሽንስ ሌላው በሰፊው ወንድሜ ያነሳቸው ነጥቦች ብዙዎቹን እስማማባቸዋለሁ ኢን ተርምስ ኦፍ ፕራዮሪቲ ማይኖሪቲስ ብሎ ሁሉም ላይ ስራ ሊሰራ ይችላል አክቹሊ ነገር ግን ፕራዮሪታይዝ ያደርጉ ሲቪል ማህበራት ማርጂናላይዝድ የሆኑት ላይ ቢያተኩሩ የሚለው እስማማለሁ ኢን ተርምስ ኦፍ ዴፊኒሽንም ያነሳንበት ምክንያት ጀቤሳም ቀደም በውይይቱ መግቢያ ላይ ጠቅሶታል የጋራ ዴፊኒሽን ከሌለ solidarity minorum ተባብረንም ልንሰራ አንችልም ማለት ነው so ይሄ clear መሆን አለበት but in terms of priority ግን አንገብጋቢው የትኛው ነው የሚለው ሲቪል ማህበራቱ የሚቋቋሙባቸው አላማዎች ይወሰናሉ ግን i agree marginalized communities prioritize መደረግ ያለበት ብዙ ጥሰቶችም ያሉበት ስለሆነ ፕራዮሪታይዝ መደረጉ ግን በትክክል እስማማለሁ ሌሎቹ እንዳስተያየት የተጠቀስካቸው እንዳሉ ሆኖ መጨረሻ ላይ ግን ያነሳው በተለይ ይሄ ከኢንስቲትዩሽናል ዲስክሪሚኔሽን አንጻር I guess በሎየሮች ኮንስቲትዩንት የሆኑ ሲቪል ሶሳይቲስ ካሉ totally በጣም ትልቅ የስትራቴጂክ ሊቲጌሽን ኬዝ መሆን የሚችል ነው so አንድን ሰው ከአንድ አካባቢ I guess ይሄ ችግር በተለይ ኢሚግሬሽን በሚዲያም በተደጋጋሚ ሲነሳ ነበር ትግሪኛ ተናጋሪም እንደዚሁ በተመሳሳይ ከምንድነው ኤርትራዊ ነህ እንዲህ ከሚል ጋር በተያያዘ ብዙ ጥያቄዎች ሲነሳ መታወቂያ የቀበሌ መታወቂያ ይዞ ሄዶ እንደማንኛውም ሰው አይ ተጨማሪ ኢትዮጵያዊ መሆንህን የሚያሳይ የበር ሰርቲፊኬት ወይ ሌላ ማስረጃ ማምጣት አለብህ ተብሎ እንዲህ ሚዲያ ላይ አስተዋውሳለሁ ሶ ይሄ ኢፍ ኢንስቲትዩሽን ይሄን ያደረገ ከሆነ there shouldn't be any way to tolerate ለምን ይሄ እኮ blatant discrimination ይመስለኛል የሚያረጋግጥበት መንገድ typical example የቀበሌ መታወቂያ በቂ ይሆናል and I totally agree that ምናልባትም ይሄ በደንብ አንድ ኢኒሼቲቭ መሆን የሚችል ነው ራሱን ችሎ ሶሳይታል በተመለከተ ግን ይሄ አይ ዶንት ኖ የግንዛቤም ችግር ነው ብዬ ነው የማስበው በተለይ ወደ ማህላ ሀገር sometimes እንደሱ ይሰማሉ and it's totally unacceptable ግን በጊዜ ሂደት I guess ኢንተርቪን ማድረግ ካስፈለገ maybe some form of ምንድነው ፔሪፌሪስ ሆኗል እንደተቀስከው ያለፈውም ፖለቲካል ሲስተም the same goes for now I guess በዛ ምክንያት ይሄ ያለው societal interaction አነስተኛ መሆኑ ያንንም ኮዝ አርጎት ሊሆን ይችላል anyway እነኚህ ነጥቦች ለማንሳት ነው ግን የመጨረሻው totally እኔ I come volunteer to be honest and a lawyer volunteer ማረክ ይችላል thank you so much እቺ በጣም እናመሰግናለን አይ ቲንክ በላቸው እንትን ስላላቸው ብዙ ማነሳው ነገር የለም ከቤቱም የተነሱ ነገሮች አይ ቲንክ ያለውን ሪያሊቲ የበለጠ በተጠናከረ መልኩ ነው አይደል ያነሳችሁትና ያ ያለውን ምሬት ላይ ያለውን ሪያሊቲ ሪፍሌክት አርጋችኋልና እዛ ላይ እንደ ጥያቄም አይደለም እንትን ማድረገው አይ ቲንክ ሼር ምናረጋቸው ብዙ ነገሮች አሉ የተነሱት ትንሽ ፎከስ ማድረግ የፈለኩት እኔ እንደ ሲቪል ሶሳይቲ ኢትዮጵያ ውስጥ ከማይኖሪቲ ራይትስ ጋር ብቻም ሳይሆን አዘ ሲቪል ሶሳይቲ ራሱ ሚናውን እየተጫወተ ነው የሚለው ገና ብዙ ነገሮች የሚቀሩት ይመስለኛል ሲቪል ሶሳይቲ በጣም በተጠናከረበት ሀገር የዲሞክራሲ ሁኔታ የሰብአዊ መብት ሁኔታ ይሄ ኢንክሉሲቭ ግሮዝ ኢንክሉሲቪቲ ይሄ ነን ዲስክሪሚኔሽን በደም እነዚህ ነገሮች በጣም እየተስተካከሉ ወደፊት የምንመኘውን ዲሞክራሲ ለመጎናጸፍ የሚጫወቱት ሚና ቀላል ነገር አይደለም ነገር ግን ሲቪል ሶሳይቲ በዛ መልኩ ሴክተሩ ራሱ አድጓል የሚለው ነገር ገና ብዙ የሚቀሩ ነገሮች አሉ አንደኛ ከቁጥር አንጻር ራሱ ስናይ ከሀገራችን የህዝብ ብዛት ስፋት እና አጠቃላይ በአፍሪካም ባለም አቀፍም መጫወት ከነበረችበት አሁን ካለችበትና ወደፊት መጫወት ካለችበት አንጻር
civil society enten betam I think እዚህ ግባ የሚባል አይደለም in terms of number እና in terms of also influence ራሱ በሌላ በኩል ደግሞ in terms of diversity ብዛነትን የሚያንጸባርቅ civil society አለ ወይ diverse ነው ወይ ራሱ የሚለውን ነገር በጣም ማየት ያስፈልጋል ያ ጋር ያይዤ ስመጣ ስለዚህ አጠቃላይ ያለው civil society ምናልባት እንደዚህ አይነትን diversity በጣም reflect ያደርጋል ወይ specifically with the minority issues በምንመጣበት ጊዜ እዚህ ላይ dedicated ሆኖ ለዛ ተፈጥሮ እዚህ ዙሪያ ላይ የሚሰራ ድርጅት አለ ወይ ብለን በደንብ ለማየት ሞክራለን as a cross cutting ወይም እንደ disadvantaged በሚል በተወሰኑ ስራዎች አካቶ የሚሰሩ ሲቪል ሶሳይቲዎች እንዳሉ እናውቃለን ግን በተወሰነ መልኩ በዚህ ዙሪያ ላይ የሚሰሩ በየክልሉ ለምሳሌ ሀዲያ አካባቢ ወሳና ሌሎችም እንደዚሁ ወደ ደቡብ አካባቢ እንደዚህ የሚንቀሳቀሱ የተወሰኑ አሉ ያውም እንግዲህ እንደ ሲቪል ሶሳይቲ እንዳገርም ገና በጣም ያለንበት ሁኔታ እዚህ ግባ የሚባል አይደለም ደሞ እነሱ ካለው አሁን ከተም ሲነሱ ከነበሩት አንፃር እንደ ማበረሰብም ድርጅቶቻቸውም ራሱ በዛ መልኩ ተጠናክረው ያንን ሚና መጫወት እየቻሉ ነው ወይ ብለን በመናስብት ጊዜ ገና ብዙ መንገድ መሄድ ያለብን ይመስላል ስለዚህ ቀደም አቶ በላቸውም ሲያቀርቡ ሲቪል ሶሳይቲ ምን ሚና መጫወት አለበት የሚለውን ነገር በደንብ አስቀምጠውልናል የአድቮኬሲ ስራ የመስራት ይሄ ኮሌክቲቭሊ ቮይስ የማድረግ ኮሌክቲቭ ቮይስ ኦመድ እንዳነሳው እንዴት አድርገን ይሄን የማይኖሪቲ ቮይስን ዩኒፋይ አድርጎ በደንብ አምፕሊፋይ የሚያደርግ ሁኔታ ያስፈልጋል በሚል ነው ያለዛ ግን በጣም ደሞ የሚኖሩበትም አከባይ በጣም ኤክስክሉድድ በሆነ በጣም ማርጂናላይዝ በሆነ ሪሞት ኤሪያ ላይ ነው የሚኖሩትና ከዛ አንጻራሱ አንደኛ ለመረጃ ያላቸው ተደራሽነት መረጃውም ለነሱ ለመدرس ከነሱም ደሞ መረጃ ለመስጠት ብዙ ጋፖች አሉ እና እንደውም ቀደም አቶ በላቸው ሲያነሳ የነበረው የእንትኑ እኮ politically ራሱ የፓወር ጉዳይን በመናይበት ጊዜ በጣም powerful እና influence ማድረግ የሚችሉ በቁጥር አነሳብ ይሆኑ more minority definition ውስጥ አይገም እነዚህንም እንኳን ወደዛ ይቅር ወደዛም እንትን አይደለም nominal የሆነ representation ያለበት እንትን አለ ስለዚህ አይ ቲንክ ከሰዓት በኋላ ያለነው በተለይ የሲቪል ሶሳይቲ ሚና ምን መጫወት አለበት የሚለው አሁን የሆነ national minority issues እን በደንብ አጠቃላይ በአገሪቱ ደረጃ አያይዞ በደንብ ተሰሚነት እንዲኖር የሚያደርግ ነገር ኢኒሼቲቭ ቢልድ ለማድረግ ነው እንግዲህ የሙከራ እየተደረገ ያለውና ምናልባት ቀደም አቶ አስፋውም የገለጹት አክቹአሊ እነዚህ ሲቪል ሶሳይቲ ኦርጋናይዝ የሰሯቸው ስራዎች አሉ ምናልባት እዚህ አሁን ያንን ሞር ከማቅረብ አንሰን አሁን ራሱ ይሄ ሲቪል ሶሳይቲ የሚጫወተው ሚና ነው አለ ይሄን መድረክ አዘጋጅቶ ከዛ አንፃር ብዙ ነገሮች አሉና አይ ቲንክ እነዛ ነገሮች ቢነሱ ጥሩ ነው ከሚል ከፖዚቲቭ አንፃር ነው ያየነውና አይ ቲንክ ወደፊት nationally በሚቋቋሙ ፎረም ላይ ወይም በሚደረጅ ፎረም ላይ እንደዚህ አይነት ሲቪል ሶሳይቲ የሚሰራው ሚና ማይኖሪቲ ላይ የደረሰ ያለውን የሰብአዊ መብት ኦፖርቹኒቲስ እና ቻሌንጆችን በሙሉ እንደዚህ አይነት መድረኮች ላይ በጥናት የተደገፉ መቅረብ የሚችሉበትን እድል ለመፍጠር እድል ይፈጥራል ማለት ነው ያ መድረክ ከዛ አንፃር አይ ቲንክ እሱንም بنይዘው እና ግን አዘ ሲቪል ሶሳይቲ ግን መጫወት ያለብንን ሚና እየተጫወትን ነው ወይ እንዴት አድርገን መጫወት ያለብን እንደ ሲቪል ሶሳይቲ ስፔሲፊካሊ ደግሞ ማይኖሪቲ ኢሹስ በተገናኘ እንዴት እናርግ የሚለውን ነው አዘ ዲኤፍ ምናልባት ከሰዓት በኋላ ያንን ብንገልጽ ይሻላል more inclusivity inclusive growth no promote ማድረግ ምንፈልገውና ማይኖሪቲን beyond narrowly define አላደረግ ነው broadly define አድርገን ቀድም ምናልባት ስንገልጽ እንደነበር ነው አንዳንዴ እንደዚህ በመልበት ጊዜ የለም አሁን ያለውን የፖለቲካን አወቃቀር ጋር የማገናኘት ሁኔታዎች ያጋጥሙናል በተለያየ መድረኮች ነገር ግን ቀድም እንዳስቀመጥ ነው ይሄ ሪጂናል ማይኖሪቲ ብሎ ሞር በተሻለ አገላለጽ በላቸው ሲያነሳ ነበርና ሁላችንም ማይኖሪቲ የምንሆንባቸው ሁኔታዎች አሉና ማይኖሪቲ በጣም አሁን ዶሚኔት የሚያደርግባቸው ሪጅኖች አሉ ግን ናሽናሊ ማጆሪቲ ነው ብለን የምናስባቸው ሰዎች ግን ራይታቸው ቫዮሌት ሲደረግ የምናይባቸው ሁኔታዎች አሉ ስለዚህ እነዚህ አይነት ነገሮችንም አድሬስ አድርገን ኢንክሉሲቭ ኮሚኒቲን ኢንክሉሲቭ ሶሳይቲን ኢንክሉሲቭ ግሮዝን እንዴት አድርገን ፕሮሞት እናርግ ነው ያንን ካላረግ አሁን የደረስንበት እጣ ፈንታ ነው ማለት ነው ከዚህ ባሰ ይሆነ የሚቀጥልበት ሁኔታ አለ ስለዚህ ይሄ ነገር more of widely ሁላችንም የማይኖሪቲ ራይትስ የሁላችንም ራይትስ ነው ብለን በዛ መልኩ ሪኮግናይዝ አድርገን አይ ቲንክ ሁላችንም ማይኖሪቲ ምን ሆነባቸው ምክንያቱም የሆነ ቦታ ስትደቁ ስጋት የሚሰማ ለምንድን ነው አሁን ካለው ከዚህ ከፖለቲካ አወቃቀር ጋር ተገናኝቶ
more minority መሆን የምንችልባቸው ሁኔታዎች አሉ ማለት ነው። ከቦታ ቦታ ተንቀሳቅሰን ለመስራት ሀብት ነው አፍራት የምንለውን ነገር ስንንቀሳቀስ ስለዚህ ሁላችንም እንደዚህ አይነት ኢንክሉሲቪቲን ፕሮሞት ማድረጉ አይ ቲንክ በጣም ለፒስ ቢልዲንግን በለው አጠቃላይ ለሰስተነብል ዴቨሎፕመንት በጣም ኢምፖርታንት ይሆናል። በሌላ በኩል ደግሞ ቀደም ወንድሚያነሳው በተለይ የቢዝነስ ኤንድ ሂውማን ራይትስ ጋር የተገናኙ ነገሮች አይ ቲንክ ዛት ኢዝ ኦልሶ ቬሪ ቬሪ ክሪቲካል how here the investments how they are incorporating the minorities indigenous people እንዴት ነው እነሱን ኢንኮርፖሬት ያደረገ ያለውን የሚለውን ነገር ማየት ያስፈልጋል። is it using them as a cheap labor force or is it really leading to saving and further growth-አቸውን ፕሮሞት እንዲያደርጉ ያደረገ ነው የሚለውን ነገር በመናይበት ጊዜ ራሱ በደንብ እሱም ጉዳይ በደንብ መታየት ያለበት ጉዳይ ነው። ስለዚህ ያለዛ ምንም ያደረገ ዲፔንድ ያደርጉበትን natural resource ላይ ነው ብዙ ጊዜ ዲፔንድ አድርጎ ያሉት ያንን ኢንክሮች ያደርጋል። so እነሱን የባጠናከር ሬዚሊያንት እንዲሆኑ ከማድረግ አንፃር ኢንክሉስ እነሱን ኢንክሉድ አድርጎ ኢኮኖሚክ ግሮዝን ሞር ኢኩዊታብል ከማድረግ አንፃር ሳይሆን ሞር የነሱን ቨልነራቢሊቲ በጣም የሚጨምርባቸው ሁኔታዎች እናያለን። ቢያንስ እንኳን ገበያ ላይ አምጥቶ የሚሸጡትን እንጨት በቅርበት እንኳን እንዳያገኙ የሚያደርግባቸው ሁኔታዎች እናያለን። ምናልባት ከዩኤን ከኤንአርሲም ያየው ነው እና እንደ እዛውን ለምሳሌ ግልገል በለስ አካባቢ ያሉትን በፊት አሁን እንኳን እንጨት ከሰል እንኳን አመጥቶ ለመሸጥ investment ያንን እንደዚህ አይነት opportunities ራሱ በጣም ኢንክሮች ያደረገ natural resource-ንም በዛ አይነት መልኩ አሁን እንግዲህ በተለያየ ምክንያት እርሻው በዛ መልኩ አለደም እንጂ ትልልቅ investments በሚኖርበት ጊዜ እነዚህ ማህበረሰቦች ላይ የሚያደርሰው ጫና በጣም ቀላል አይደለም። ነገር ግን ያም ለማት investment አይጠላም ግን ምን አይነት investment ነው የሚለውን ነገር በደንብ መታየት የሚችልበት የማህበረሰቡን ተጋላጭነት በማስከተል መልኩ እነሱን አካታች በሆነ መልኩ ቢሆን አንደኛ ለዛ ለኢንቨስትመንቱም በጣም ለኢንቨስተሩም በጣም ጠቃሚ የሚሆኑባቸው ሁኔታዎች ይኖራሉና ምናልባት ያም አንዱ ቴሪቶሪ በደንብ መታየት ያለበት አስፔክት ይመስለኛል። ምክንያቱም እነዚህ ለምሳሌ ማይኖሪቲስ ወይም ኢንዲጂነስ ፒፕል ምንላቸው ያሉባቸው አካባቢዎች በተለይ ገና ብዙ ፖቴንሻል ያላቸው በመሆናቸው ገና አሁን ደግሞ ኢንፍራስትራክቸሩ ሲሰፋ ወደዛ ያለው ኢንክሮችመንት መስፋት በጣም ስላለ ያንን በደንብ ባላንስ እንዲያደርግና ለሁሉም የሚጠቅም አይነት አድርገን በጋራ እናድርግበትን ነገር ፕሮሞት ብናደርግ በጣም ኢምፖርታንት ይሆናል ነው። ሌሎች አይ ቲንክ በተለይ የጋራ መግባባት ራሱ መፍጠር ያልከው መሰረታዊ ነገር ይመስለኛል አንዱ ራሱና ያም አንዱ ሲቪል ሶሳይቲ ምንድነው የሚለው ነገር እንደዚህ አይነት ሙቹዋል የሆነ አንደርስታንዲንግ የሆነ አንደርስታንዲንግ ማይኖሪቲ የሚለው ነገር ላይ ራሱ በጣም ያው ቀደም በአቶ በላቸው እንደቀረበው ዩኒቨርሳሊ በቃ ይሄ ነው የሚባል ዴፊኒሽን ሳይሆን ግን ዋይድሊ አክሰፕትድ የሆነ ዴፊኒሽን ነው አክቹአሊ የሰጠን። ስለዚህ ከዛም ፐርስፔክቲቭ how we can again redefine የማይኖሪቲ የሚለውን how we can redefine in our context በኢትዮጵያ ኮንቴክስት እንዴት አድርገን redefine ብናረገው የበለጠ inclusive growth peace building በጋራ የመኖርን እንደዚህ አይነት ነገሮች እንዴት ፕሮሞት በሚያደርግ መልኩ እንዴት አድርገን ብናስከደው ይሻላል የሚለውን ነገር በጣም ወደፊት አይ ቲንክ እንደ ሲቪል ሶሳይቲ መስራት ያለብን እንዳለ በጣም ይስማኛልና አይ ቲንክ ምላሽ እንትንም ሳይሆን በተለይ በጋራ በመኖርበት ጊዜ ከሰዓት በኋላ ምናያቸው ነገሮች አሉ። ጥንካሬያችንን በጣም በጋራ ስንኖር ነው በጣም እንተናከረው። ያ ካልሆነ ግን በጣም አሁን የደረስንበት ያ ሁኔታ አይ ቲንክ የተባባሰ መሄድ የሚችልባቸው ድሎች በጣም ሰፊ ስለሆኑ ሞር ግን ይነሰም ይብዛን ባለንበት የምንችለውን ማድረጉ ግን በጣም አስፈላጊ ሊሆን ይችላልና በተለያዩ መድረኮች አንስተናል። ኤቭሪ ኢች ቮይስ ካውንት ያደርጋል እና ያለዛ ግን ሳይለንስ ኢዝ ኖት አን ኦፕሽን ኦፕሽን አይደለም። ስለዚህ እንዴት አርገን ይሄን ሳይለንስ ብሬክ አርገን አንዳንዶቹ በጣም ሴንሲቲቭ ሊሆኑ ይችላል አዘ ሲቪል ሶሳይቲ ኢንዲፔንደንቱንን how we can surface issues to the wider audience key አክተሮችን እንዴት አርገን ይሄን ኢሹ ወደፊት አመጣን ማየት የሚችሉባቸው ሁኔታዎችን እንፈጥራለን የሚለውን ነገር መስራት ያስፈልጋል ማለት ነው። ቴንክ ዩ ያ ፕሬዘንተር በጣም እና በጣም ሰፊ ሐሳብ ነው ያየሁት ነበር። አንተም ያው ሰዓት ለመቆጠብ ያነሳቸው እንትኖች አሉ። ምን ሳስብ ነበር ቀድም አንተ ፕሬዘንስ ታረክ መድረኩን ማለት ነው ዲዞር ዞር ብዬ ሰዎችን ከኋላ ያሉትን ሰዎች አይ ነበርና ምን አለነ ከሌ ቢኖሩ ኖሮ አይነት ነገር ስሜት ነበር ማለት ነውና እጅግ በጣም ሰፊ ትልልቅ ሐሳብ ያለው ነው። በጣም በጣም ደግሞ ማለት ነው የኔን ሐሳብ አጠገብ ያለው እንደም ይወስዶታል በተለይ ከዚህ ከሴሶ ጋር ተያይዞ የኛ ሚና ምን መሆን አለበት? እንግዲህ እኔ የህግ ባለሙያ ነኝ የገቨርንመንትም ሰው ነኝ ማለት ነው። በዚህኛውም በኩል ደግሞ ያው አለሁበት ዲኤፍኤ ደግሞ ቦርድ ነኝ።
እንግዲህ ምን ሰራው ያው ማህበረሰብ ላይ ሲሆን የማህበረሰብን ጉዳይ ስለሆነ ምናወራው ስለ ሂዩማን ራይት ነው ማለት ነው ምናወራው ስለ ሰው ልጅ ኑሮ ስናወራ ስለ ሰው ልጅ ህይወት ሲሆን መኖር ሲሆን ስናወራ ምናወራው ደግሞ አንዳንዴ ራስን ታወጣና ምንድነው የሰራሁት እነት ተሰርቷል ይሄ ስራ ወደሚለው ተሄዳልና ቀደም ጀበሳም ስትነካካው እንደነበረ በጣም ብዙ ሴሶች መኖር ነበረባቸው ካለን የህዝብ ብዛት አንጻር ሲታይ ካለንበት ያው ግን ያሉትም ትንሽ ናቸው እሱ እኔንም ያስማማኛል ግን ደግሞ ያለነውስ ምን ያክል ማለት ነው ለምን ሰራው ስራ በተለይ ከዚህ ከማህበረሰብ ጋር ተያይዞ ላለው ነገር ምን ያክል ብቁ ነን ነው እኔ ደግሞ ምለው ያለነው አንዳንድ ጊዜ እንግዲህ ከኮንስቲቱሽን ጋር አያይዘን አይተናል ለማቀፍ ህጎችን የተወሰኑ ሐሳቦችን አንስተን አይተናል ህጎቻችን ራሳቸው መፈተሽ እንዳለባቸው አይተናል እንግዲህ እነዚህ ነገሮች ማን ነው ደግሞ ጫና የሚፈጥረው የሚለውንም ደግሞ አይተናል አይደል ሶ ያለን ሴሶች ደግሞ ይሄንን ጫና ፈጥረን ፖሊሲ ማስቀማን ማውጣት ህጎችን ማስቀየር ፖሊሲ ማስቀየር እነዚህ ስራዎችን እኛ ነን ማለት ነው ምንሰራው እኛ ብዬ ላውራል ማለት ነው ሶ ይሄንን ለማድረግ ምን ያክሎቻችን ከዛ ውጪ ሆነን ያለነው ምክንያቱም ኮመን አንደርስታንዲንግ ካለን ማለት ነው ብዙ ነገሮችን መቀየር እንችላለን ድምጽ ማሰማት ምን ይችላል አንድ አይነት ሐሳብ ሲኖር አክቹዋሊ አንድ አይነት የሆነ ነገር ላይኖር ይችላል ግን በሐሳብ ደረጃ አንድ አይነት ስራ ከሆነ አንድ አይነት ድምጽ ማሰማት ከተቻለ ድምጹ የበለጠ ማለት አምፕሊፋይ መሆን ይችላል ወደሚለው ይመጣል አንዳንድ ጊዜ እንትኖች ማለት ነው መድረኮች በጣም የሚገርም ሰሞኑን መድረክ ነበርና ስለ ዴፊያንስ ቻለሁ እንደ ክሬዲት እንዲቆጠር አይደለም ያንን ያነሳውበት ነገር ምንድነው በተለይ ማህበረሰብ ላይ ሲሰራ በተለይ የተረሱ የተገለሉ ማርጂናላይዝድ የተደረ ድምጽ የሌላቸው ድምጻቸው የተረሳ የማይደመጥ ወደፊት ያልወጡ ግን ትልልቅ ሐሳብ ያላቸውን አካላት መስማት የሚችል አንድ ድርጅት አለ ይሄ ነው መነሻው ዴቨሎፕመንት ፎር ኦል ሲባል ዴፌም ልማት ለሁሉም ሲል ድምጽን መስማትም ጭምር እንዳለው አንስተን just ያው ኢሹ አድርገናል ማለት ነው ሌሎቹም ጋር ሂዩማን ራይት ላይ የሚሰሩ የተለያዩ ድርጅቶች አሉ የሚሰሩ ሂዩማን ራይት ዲፌንደሮች አሉ በኮሚሽን ደረጃ አለ በእናም ደረጃ ማለት አለ ብቻ ስለ በሰው ልጅ ላይ የሚሰራና ግን ብዙ ስራዎቻችን አንድ ላይ ተሰብስበው የሆኑ ነገሮቻችንን እንዲግልጥ አድርጎ የሚያሳዩ ሳይሆኑ ሲቀሩ አንዳንዴ ያሳዝናል አይደለ ገንዘብም ወጥቶበታል የሰውም ጉልበት እኛም ለፍተናል ባይ ዘ ዌይ አሁን አንዳንዴ ክሬዲት አንሰጠው በጣም ረጅም ዘመን በራስ ጊዜ ማለት ነው ከውስጥ በመነጨ ነገር ባይ ዘ ዌይ ስፒሪቹዋል ነገርም እኮ ማለት ነው እኛ ሃይማኖት አለን አይደለ ሃይማኖቶቻችን ራሳቸው ለሰው ልጆች እንድንቆም ስለሆነ የሚያረጉን እሱም ጭምር የተማርናቸውም ትምርቶች ተደማምረው ለሰው ልጅ እንድንጮው አድርገውን ጀስት እንደውም ቪክቲም የምትሆንባቸው ሁኔታዎች አሉ ግን እነሱን ነገሮች ጠርምሰን ወተን ዛሬ ላይ ቆመናል ማለት ነው አንዳንዴ እዚም ጋር ያለው ነገር ክሪቲሳይዝ ስታደርግ ልክ አይደለም ስትል ሌላኛው ካንተ ጋር የቆመ ደግሞ አንተን አብሮ ክሪቲሳይዝ ማን የሚያደርግ እንጂ ኖ ልክ ነው ብሎ እንድትቆም እንኳን ሊያደርግ በማይችልበት ሁኔታ ውስጥ ብዙ ስራዎች ተሰርተው ግን ዛሬ ላይ ኢሹ ለማድረግ ማትሊስት አሁን ላለንበት ነገር ደርሰናል ለመጮህም ለማውራትም መድረክ መፍጠር ተችሏል ማለት ነው ስለዚህ ዋናው ሐሳብ ምንድነው የኛ ሚና እኔ ሁሌም ምለው ሚናዎቻችን እንደየ ፕሮጀክቶቻችን ምን ሰራቸው ስራዎች ሊኖሩ ይችላሉ ግን እነዚህ ስራዎቻችንን አንድ ላይ አምጥተን በቅንጅት ምን ሰራቸው ምን ጮውባቸው ነገሮች ግን ያስፈልጋሉ ብያምናለሁ እነዚህ ነገሮች ምንድናቸው ስለልማት ስታወራት በሰው ልጅ ላይ ስለምትሰራው ነገር ነው የምታወራው ፒስ ኬት ነው የሚመነጨው ሰላም ምን ነው ምንድነው ለምንድነው ኢሹ የሚደረገው የተለያዩ ሐሳቦች ለምን ይመጣሉ ሰሞኑን ቀድም ጀበይሳ እንዳነሳ የናሽናል ዲያሎግ ይሄ አጀንዳ እንትን እዚህ ነበር የተለያየ ማህበረሰብ ክፍል ምንድነው ተሳትፎበታል ኦኬ ሁሉም የየራሱን አጀንዳ ያቀርባል እነዚህ ነገሮች ለኮንፍሊክት ምንጭ ናቸው ብሎ ነው የሚያመጣው ልክ ነው ልክ አይደለም እሱ ሌላ ነው ግን ሁሉም ሰው መደመጥ መስማት ይፈልጋል ሶ ፒስ ለማምጣት እነዚህ ነገሮች ወሳኞች ናቸው ማለት ነው ስለዚህ ህጎቻችን ራሳቸው ችግር ካለባቸው ለምንድነው እስካሁን ችግሮቻችንን እንደ ኮንስቲቱሽን ህገ መንግስት ለኛ ትልቁ ከባይብል እንደ ክርስቲያን ማለት ነው ከምንድነው ይሄ ከፈጣሪ ጋር የሚያገናኘን ምን ነው ባይብል ወይ ቁርአን ብለን ከምንለው ቀጥሎ ትልቁ የኛ ሰነዳችን ህገ መንግስታችን ነው ህገ መንግስታችን ጋር ጋፕ ካለ
አንዱ ጋር የሆነ ነገር ሆኖ አንዱ ጋር ደግሞ ትንሽ እንደሚጣረዝ ነገር ስናይ ለምንድን ነው ስካውን ድረስ ይሄ ነገር ያልተለየው? ለምንድን ነው ይሄ ኢሹ ሳይሆን የቀረው? እንግዲህ አጋጣሚዎቹ ናቸው ያልነበሩት ወይስ እኛንን አንብበን ያልደረስንበት ወይስ ልክ ነበረ ወይስ አልክ አለመሆኑን አውቀን ዝም ብለናል? እንግዲህ እነዚህ ጥያቄዎች በሙሉ እዚህ ጋር ጥናቱን ላቀረበው አካል ብቻ ሰው ሌላውም ጋር አለ ማለት ነው ምናቃቸው። እነዚህ ነገሮች ለምን ደግሞ ድምጽ ማድረግ አቃተን? ለዚህ ነው ሲኤስኦ መኖሩ ብቻ ሳይሆን ሲቪል ሶሳይቲ ኦርጋናይዜሽን ውስጥ ያለው ሰው ራሱ መፈተሽ አለበት የሚል ጠንካራ አቋም አለኝ እኔ። ምክንያቱም የትኛውን ቦታ ላይ አሁን ስራዎቻችንን ስንሰራ መድረኮች ፈጥረን ስለ ሴቶችና ህጻናት ልናወራ እንችላለን። አሁን እንደተባለው ስለ ተገለለው ማህበረሰብ ልንጮህ እንችላለን። ህጎቻችን ልክ አይደሉም ልን እንችላለን። የተለያዩ ሀሳቦችን ልናነሳ እንችላለን። ግን ደግሞ ያንን ፊት ለፊት ገጥሞ ቆሞ ማውራት የሚያስችል አቅም ካልፈጠርን እስቲል ዛሬ አወራ ነውን ችግር ነገም ልናወራ ነው ማለት ነው። ይሄ የተወያየንበት የሆነ ማስሪያ ያስፈልጓል። how we can ይሄን ሀይትን እንዴት ማድረግ እንችላለን የሚለው ነገር በተለይ የናሽናል ማይኖሪቲ ኢሹስ ፎረም ኤስታብሊሽ ቢደረግ የበለጠ ጥሩ ነው ብለን እናስባለን። በተለይ በደም ቮይስ ለማድረግና ያንን ቮለንተር የሚያደርጉትን ሰዎችን እንደ ታስክ ፎርስ እንተናደርጋለን። ግን ከዛ በፊት ለዛ ምቶን 2 3 ስላይድ አለች። አሁን ከተወያየነው ጋር በጣም ተያያዥነት ያለው ስለሆነ ለምን ያስፈልጋል የዚህ የማይኖሪቲ ኢሹን አት ናሽናል ሌቭል ፎረምን ኤስታብሊሽ ማድረጉ ለምን ያስፈልጋል የሚለውን ነገር ትንሽ ፍሬም ያደርጋል ብዬ አሰብኳቸውን ነጥቦች አስቀምጠን ነውና initiative for the establishment of a national forum on minority rights or minority issues የሚለውን ነገር ያን ነው። እንግዲህ ምናልባት ስላልተመቻቸው ነው እንጂ ከፌዴሬሽን ምክር ቤትም ሰዎችን ኢንቫይት አድርገን ነበር እዚሁ ቢገኙ። ምናልባት እነሱ ጋርም የተያዙ ነገሮች ስላሉ እንዳጋጣሚ ወደ ደቡብ አካባቢ ወደ ሆሳና አካባቢ ሌላ ተመሳሳይ ወርክሾፕ አላቸውና እንደዛ ስለሄዱ ነው እንጂ ወደፊት እነሱንም ኢንጌጅ አድርገን ጋቨርንመንትንም ኢንጌጅ አድርገን ይሄን ወደፊት እንዴት አድርገን እናራምዳለን የሚል ሐሳብ ነበረን። አንፎርቹኔትሊ እንትን አላገኘናቸው ወይም ሊመጡ አልቻሉም። በምናይበት ጊዜ እንግዲህ አሁን ኢትዮጵያ በጣም ያው እንደሚታወቀው በጣም ዳይቨርስ ሶሳይቲ ያላት በጣም ሰፊ ሀገር እንግዲህ ወደ 90 አካባቢ ኤትኒክ ኤንድ ሊንግዊስቲክ ግሩፕስ ያሉበት ወደ 120 ሚሊዮን ህዝብ ያለበት አገር ኢንክሉዲንግ ማይኖሪቲስ ማለት ነው። ይሄ ያለን ሪያሊቲ ነው። ግን ከዚህ የ ምንድነው እንግዲህ ይሄ ዳይቨርሲቲ እና ይሄ ህዝብ ብዛት ሁለት ነገሮች አሉት። ቻሌንጅም አለው ኦፖርቹኒቲዎችም አሉት። ቻሌንጆቹን በመናይበት ጊዜ ይሄን ዳይቨርሲቲ ማኔጅ ማድረግ ነው አለ አንዱ አሁን የኛ ችግር። ይሄን ዳይቨርሲቲ እንዴት አድርገን ማኔጅ አድርገን ለዲሞክራሲ how we can diversity እና ዲሞክራሲን እንዴት አድርገን አስተርቀን ኒድ የሚል ነው አንዱ ቻሌንጅ እየበጣ ያለው ማለት ነው። ምክንያቱም ሁሉም የኔ የኔ የሚለው ነገር እንደውም ተነስተን ከመሬት ጋር ራሳችን አያይዘን ከዛ በኋላ ዲሞክራሲ የምንለውን ነገር ወይም በጋራ እንዳንቆም አድርጎናል ማለት ነው። በጋራ እንዳንቆም ስንሆን ደግሞ የጋራ ቻሌንጆቻችንን አድሬስ ልናደርግ አንችልም። የውስጥም ችግር ሊኖር ይችላል የውጭም ችግር ሊሆን ይችላል። ይሄን ዳይቨርሲቲ በአግባቡ ማኔጅ እስካላደረግ አንደኛ እነዚህን ቻሌንጆችን አድሬስ ማድረግ አንችልም። ይሄ ዳይቨርሲቲ ኢሹ ማየን የሚችለው ደግሞ የሁሉም መብት ሪስፔክት ሲደረግ ነው። ያ ዳይቨርሲቲ የበለጠ ወደ ዩኒቲ ሊሄድ የሚችለው። ግን ሞር ዲስክሪሚናቶሪ ፕራክቲስስ ካሉ የሂውማን ራይትስ ቫዮሌሽን ካሉ ኢኩል ትሪትመንት ከሌለ ስቲል ይሄ ዳይቨርሲቲ ቻሌንጅ ነው መቀጠሉ አይቀርም። እንደ ኦፖርቹኒቲም ኦፖርቹኒቲ በጣም ደግሞ ትልቅ ኦፖርቹኒቲ አለ። ይሄ እንደ ህዝብ ዛት ምንድነው አንድ እንደውም በፊት ጠቅላይ ሚኒስትር አቶ መለስ ምንድነው ያሉት ይሄ ህዝብ የሚወለደው ምንድነው ያለው እማ በሳክሽ ምንድነው ያለው ሆድ ብቻ አይደለም ይዞ የሚወለደው ነው አለ ጭንቅላትም እጅም ነው ይዞ የሚወለደው አለ። ስለዚህ በዛ መልኩ ካየን የትልቅ ኦፖሬት ትልቅ ኃይል ነው ትልቅ የልማት ሌበር ነው አይደል እንዴ በጣም ትልቅ ሌበር ፎርስ ነው። ቀደም እንደውም መበታ እንደጠቆም ያደረገችው ማይኖሪቲ ውስጥ ትልቅ ሐሳብ ያላቸው ወደ ኋላ ሲቀሩ ይጎልብናል እንጂ ይጎልብናል አይደል ከዛ አንፃር በጣም ያንን በጣም ማሰብ ያስፈልጋል።
سلزي هي population راسو تلك تلك resource نو جن يهز بزاتو كده من قدي الجنة جنجلات يزونه ميولد ميبالو جن تروج تروج جنجلات سياس فلقونه مزاملكو تروج جنجلات يمن لوجن inclusivityن كل النتن يمن يحسن مالتنا سبعة مبتن مياكبر اينا جنجلات سينورنا اني بلتعلو يا انسال كميل perspective سايون كل النتن بروموت ميارك جنجلاتنا عندو كفترة كساينس بشاغر يا سوشيال تايونم بتاعم ميتنا كر inclusivityن بروموت ميارك انتنو defensive يونا أساسا بارلم ميكافا فلنا رلم عندنا تاچن بروموت ميارك بزاملكو مياسب mindset خالة يا نو جنجلات عند هي diversityون عند لا harmonizeargo يبلتة true voice in دينورن ميارجن مالتهم عندو سيچو عندو زمبل ميلكون اجن هي بتاعم still challengeو يكتر لا ميلون نجار لمانسات فلجين ونا سلزي عند تارجن انقدي تلقو question how to harness the potential of our population bulge and diversity يزين population bulge نا diversity and data argan ehin yesum potential unleash marag inchilalen no indet harness marag inchilalen no if you can do so ehin madreg minchil kone gin tilik lager agerin transform liyarag ichilal indez askalone dres gin still betam challenge huno meqetelu aykare no minna yegara annatachin yetefasmata yemannim የማይሆን ሀገር ወደ መፍጠር ነው አድ እየተጠጋን ያለነው ስለዚህ እንደዚህ አይነት ነገሮችን አይ ቲንክ በደንብ አድርገን ዳይቨርሲቲ በደንብ አድርገን ማኔጅ አድርገን ይሄን የፖፑሌሽን ፎርሳችንንም ወይም የህዝብ ብዛትን እና ዳይቨርሲቲን በተሻለ መልኩ መጠቀም ብንችል የበለጠ ለሀገር እድገት ለሰላም በጣም ትልቅ ትልቅ ግባት ነው የሚሆነው ሌሎች በቪዛ ደን እንደ ይወሰዱን ያሉ እንደ ስለዚህ የፖፑሌሽን ሌበር ቀላል ነገር አይደለም እና አንዱ የፋክተር ኦፍ ፕሮዳክሽን ነው ትልቅ ስለዚህ ትልቅ የልማት የዲሞክራሲ መዘውር ስለሆነ ይሄን ፖፑሌሽን በአግባቡ መጠቀም በጣም ያስፈልጋል የሚል ነው ስለዚህ ሞር እንግዲህ ኢንክሉሲቪቲ ፕሮሞት ማድረጉ በጣም በጣም አይ ቲንክ ዛት ኢዝ ክሪቲካል እንግዲህ አሁን ለዚህ ለናሽናል ማይኖሪቲ ኢሹስ ፎረም መቋቋም ምንድናቸው ገፊ ድራይቨርስ እና ኒድስ ምንድናቸው የሚለው ነገር ማየቱ ያስፈልጋል አንዳንዴ መመለስ መቻል አለበት ይሄን ማይመለስ ከሆነ ምን ያደርጋል ቀደም ስናወራ የነበርናቸው ነገሮች አሉ አይደል ለብቻ ብንጮ ሲል ነበር ወንድሜ ኦሞድ ስትል ነበር አይደል ለብቻ የሆነ ቦታ ብንጮ ምን የትም አይደርስም ግን አለ ለምንድን ነው ይሄን በናሽናል ደረጃ ላይ እንደዚህ ማቋቋሙ ተቋማዊ ማድረጉና በዛ መልኩ ያ ድምጻችን ያሰባስበን ይበለጠ ተሰሚነት እና ተጽዕኖ መፍጠር የሚቻለው እንደዛ በሚሆንበት ጊዜ ነው ያለዛ አንድ ሰፈር ላይ መንሰራው ፕሮጀክት ዶሮ ገስተን በመስጠት ፍየል ገስተን በመስጠት ያ ትራንስፎርማቲቭ አይደለም which is need based ነው systemic change የሚያመጣ አይደለም የት ጋር ብንሰራ የበለጠ leverage ማድረግ እንችላለን change የሚለውን ነገር በጣም ማሰብ ያስፈልጋል አሁን ምን መኛውን ተጽኖ እኩልነት inclusivity ማምጣት እንችላለው when we influence the system which system the system the culture that creates maintains and sustains marginalization ያንን ክሬት ያደረገውን ሲስተም ኢንፍሉዌንስ ስካል አድርገን ድረስ ስቲል ማርጂናላይዜሽን ዲስክሪሚኔሽን ዊል ኮንቲኒዩ ፎር አንፎርሲብል ፊውቸር ይቀጥላል ስለዚህ እንዴት አድርገን ፖሊሲዎችን ኢንክሉሲቭ ማድረግ እንችላለን ነው እንዴት አድርገን ፕራክቲሶችን ኢንክሉሲቭ ማድረግ እንችላለን የሚለውን ነገር ያንን ከማድረግ አንፃር በጣም ያስፈልጋል እና አንዱ እንግዲህ ምንድነው ቀድም በጣም ተነስተዋል አጠቃላይ ህግጋት ነው ህገ መንግስትም በነል የዩናይትድ ኔሽንስ declaration on human rights binorum and telayu conventions adwal specifically rasu qedem ato belachu sitekse neberacho enezi linguistic ethnic minority lay already ya convention alle endezam binor gin still discriminationu qedem bedem tegelso alle endalle men yakir masayawchin bedem sinanasa yenebernbacho hunetoch alu selezi ያ በጣም አለ ነው ስቲል ያንን ለማስወገድ ገና ብዙ ርቀት ብዙ መንገድ መሄድን ይፈልጋል ስለዚህ ወደዛ መንገድ ለመራመድ ደሞ እንደዚህ አይነት ተቋም በጣም አስፈልጓል ማለት ነው ሁለተኛ ስቲል ቀደም እንዳለው ሲስተማቲክ እና ሲስተሚክ ኤክስክሉዥን ማርጂናላይዜሽን አለ እንደዚህ አይነት ነገሮች አሁን እንደበፊት በይፋ ላይ ሆነ ይችላል ግን ስቲል ብዙ ነገሮች አሉ ብዙ ምን እናነሳቸው
issues allo examples kedem wondemem selanasa buzu examples allo endeze enet opinionu negorochu menayibacho hunetoch inorallu bela bekul demo ehe mindino systematic bemilbet gize mindino እንግዲህ ሞር ከፖለቲካው አንጻር አለም ሞር አሁን አላል ስልጣን መስጠት ይሾማል ከዚህም ሪፕረዘንተር አድርጓል ይባላል በዛ አይነት መልኩ ግን ስቲል ዲስክሪሚኔሽኑ ያለባቸው ሁኔታዎች አሉ የፓወር ኢሹ አለ ኢትስ ኖት አባውት እንትን አለ ፓወሩ የት ጋር ነው ዲሲዥን ሜኪንግ ፓወሩ የት ጋር ነው ዱ ዘይ ሃቭ ሪሊ ሪል ፓወሩ አለ ወይ እነሱ ጋር ነው እንደዚህ የሚሉት ነገሮች በጣም ሲስተሚክ የሆኑ ማርጂናይዝድ ኤክስክሉዥንስ መኖራቸው አይ ቲንክ ኦብቪየስ ነው ጥናቶችም በተለይ ያስጠናናቸው ጥናቶች አሉ በዚህ ዙሪያ ላይ ማለት ነውና እነዚህ አይነት ነገሮች የሚያሳዩት ነገር ምንድነው ይሄ ነው እኛም ሳይሆን ኢንዲፔንደንት የዩኤን ሪፖርተሮች ራሱ እንደዚህ አይነት ኢትዮጵያ ውስጥ ያጠኑት ጥናት ስናነብረምና ይሄን በደንብ ያሳያሉ እና እናውቃለን በደቡብ አካባቢ አንዳንድ እንኳን መጠጫዎች የመንጃ መጠጫ ተብሎ ተንጠልጥሎ የሚቀመጡባቸው ሁኔታዎች አሉ ሆሳና አካባቢ ሀዲያ አካባቢ በመንበት ጊዜ ቤታቸው መግባት ማንችላቸው ማበረሰብ ክፍሎች አሉ መግባት ነውር ነው መጋባት አብሮ እንት ማለት ይቅር አብሮ መማር ነውር ነው እነሱ እናቶች ማዋለድ ነውር ነው ይሄ በተጨባጭ ሄደን ያየነው ነው ሆሳና አካባቢ ፉጋ ትራምፕት ብሎየርስ ቢባሉ ማበረሰቦች ጋር ያየነው ነው ወደ አማራ ክልል ነገደው ይጠው ማበረሰብ ምን ባሉ ማበረሰቦች ያሉበት ሁኔታ ገብቶ ማየት ይችላል ስለዚህ እንደዚህ አይነት ነገሮችን አድሬስ ማድረጉ ይሄ ሲስተሚክ ኤክስክሉዥን ማርጂናላይዜሽኑ በጣም ኦብቪየስሊ አለ ቀድሞ ወንም ቢያነሳው አይ ቲንክ ብዙ ነገሮችን አንስቷል inclusivity of the labor force in Bamnaibet gize do you have really experts managers in key institutions allo way lemindin no faceachon even within the region way region ballubet akawi dominant bonubet region ust allo way bamnibet gize allo way reality diversity work diversity allo way milon neger I think inezi ayinet negeroch bedem metayet yallebacho allo mekniyatum the education system more yenesu reality health system yenesu reality na peculiarities into account ያረገነ ወይ ብለን በመናይበት ጊዜ ያንንም ፕሮሞት ማድረግ የማይችልባቸው ነገር ይሄን exclusion systematic የሆነ እና systemic discrimination and exclusion address ለማድረግ አንድ እርምጃ ሊያራምድ ይችላል ብለን እናስባለን prejudice እንግዲህ ብዙ ነገሮች አሉ social stigma language ከተለያየ አንጻር ከአመጋገብ ካለባበስ ከከለር ከተለያየ ይነሳል የmarginalization ሁኔታ ለምሳሌ ቀደም ምናልባት ኦኮፔሽናል ኢሊ ማርጂናላይዝ የተደረጉ እንትኖች አሉ በተለይ በቆዳ ስራ ላይ የተሰማሩ ለምሳሌ ከባርደር ጎንደር ስንድ በቀኝና ገረበ በዛ ዙሪያ ላይ የተሰማሩ አለ አይደል በተለም እንደው አለ ያ ኦሬዲ ኢንዱስትሪላይዜሽናችን ነው አይደል አፌክት አርጎ ኦሬዲ ሪያሊቲ ሪኮግናይዝ ያደርግናል ነው ግን በዚህ አይነት መልኩ ሸክላ ስራ ላይ የቆዳ ስራ ላይ በተለያየ ዘርፍ ላይ የተሰማሩትን በጣም እንደዚህ አይነት ኤክስክሉዥኑ በጣም አለ ዊዝን ኢቭን ዘ ሴም ኢትኒሲቲ እንደዚህ አይነት ነገሮችን ኦብዘርቭ እናደርግባቸው ሁኔታዎች አሉ ስለዚህ ይሄ ፕሪጁዲስ በቃ እንደውም አንዳንዴ መጋባት በጣም አንዳንዴ ከዛ ማብረሰብ ራሱ እንትን የሚልባቸው ሁኔታዎች አሉ ስለዚህ እንደዚህ አይነት ሁኔታ ስቲል በእኩልነት የሚያምን ቀድም ያልነው እንደዚህ አይነት ጭግላት ዴቨሎፕ አርገናል ወይ ማይንድ ሴት አርገናል ወይ የሚለው ነገር ገና ፋርዘር ወርክ የሚጠይቁ ነገሮች ናቸው ሌላ ቀድምም በደም ተረጋግቶ ተነስተዋል lack of shared understanding on minority issues to the extent of denying the existence of minorities minority የሚባል ራሱ አለ ወይ ኢትዮጵያ ውስጥ የሚሉ ነገሮች አጨቃጨቂ ናቸው ገና ወደፊት በጥናት የተለያዩ ሪሰርቸሮች እዚህ ዘርፍ ላይ ያሉትን አመጣን በእነዚህ አይነት መድረኮች ያቀረብን ግን መማማር የምንችልባቸውና ሼድ የሆነ አንደርስታንዲንግን ቢልድ ማድረግ ያስፈልጋል እና ያ ምን ያደርጋል ማለት ነው ያ እዛ ፋክት ላይ ሪያሊቲ ላይ ምንድነው እንደ ካስፈልገም how we can redefine minority የሚለው ነገር in Ethiopian context እንዴት አድርገን redefine ማድረግ እንችላለን የሚለው ነገር ገና ፋርዘር ምን ሰራበት ነገር ነው ብዙ አርጊመንቶች አሉ እና በአንድ መድረክ ላይ እንደውም አንተ ቆይ ምንድነው የምትፈልገው ኦሬዲ ስልጣን ተሰጥቷል ክልል ተሰጥቷል የተሳተፈው ነው ፓርላማ አለ ምን ይሁን ነው ቆይ አሁን ጥያቄ መልስልኝ ብሎ ጥያቄ ያቀርቡልኝ ሰዎች ነበር ያሉ እኔ እነሱን እንደዚህ አይነት ገና እዛ ላይ ብዙ መስራት ይጠየቀ እንትን ያርኩ አይደለም አሁን እነሱን አይደለም ስቲል እዛ ዙሪያ ላይ መስራት ያለብን ስራ እንዳለ ያስፈልጋል እኔ ኦፖ ቢባል ማብረሰብ አለ ወይ ብንል ምንም ሰምተው ማወቃለ እንትን ኦፖ ቢባል አሁን ሜራ አካባቢ ወደ ጋምቤላ ውስጥ እዛ ውስጥ ገብተን አይተናል ያየንባቸዋል ወደ ደቡብ አካባቢ እንደዚሁ ቅድም ወንድሜ ተቃቅሷቸዋል የተወሰኑ ኤግዛምፕሎችን አንስቷል በላቸውም ቅድም ያነሳቸው አሉ እስከዛ ድረስ ያለመታወቅ
አይነት እንትኖች አሉ። በጣም አይነት በጣም ኤክስክሉዥን ዲስክሪሚኔሽን ያለባቸው እና አይ ቲንክ እንደዚህ አይነት መድረኮች ወደፊት እየተጠናከሩ ሲሄዱ እነዚህን አይነት አሳሰብ ገና በመናገር ሳይሆን ወስዶ በማሳየት አንደርስታንድ እንዲያርጉ ማድረግ ሰው ሞር እንደዚህ አይነት ስራዎችን መስራት ከኛ ይተበካል ብዬ አስባለሁ። ሞር ለምሳሌ ነገደው ይጣ አካባቢ ያለው ነገር 2 weeks ዛት አካባቢ ተቀምጨቻለሁ እነሱ ጋርና ያለው ሁኔታ በጣም ከባድ ነው እዛ ያለው ሁኔታ እና እነት እንደዚህ አይነት ማለት ባርዳር ውስጥ አለ ወይ ብለን እናል ያሉበት ልጆቻቸው ሁኔታ የሴቶች ሁኔታ ሁሉም ነገር አንኗራቸው በመናይበት ግዜ በጣም ቻሌንጂንግ ነው። እዚ ሪጅንም ቢሆን ካማሽ ግልገል በለስ ሂዶ ማየት ያስፈልጋል። እንጨት ተሸክሞ በባዶ እግር ህፃን ምን ተሸክሞ ምናልባት እዛ ላይ የምታዩትን ፒክቸር ማየት ትችላላችሁ። ያ ባይዶ ትክክለኛ ፎቶ ነው ግን ያው እንዳይለይ በጣም የዲግኒ የሰን ወደዛ አድርገ እንደዛ መልኩ ነው ያደረገ እና ሪያሊቲ ነው በጣም እንደዚህ ነው። ያውም ራሱ በቃ ስለዛ ሪኮግኒሽን የለም። ባለፈው በነበረው ግጭት ሁሉ ሰው ፕሮቴክሽን ለመፈለግ ወዴት ነበር ሲሸሽ ነበር? ወደ ከተማ ይሸሻል አይደል? ሁሉ ወደ ከተማ ይሸሻል ህግ ወደ አለበት ይሸሻል አይደል? እነዚህ ማብረሰብ ኩሎች ወዴት ነበር ሲሸሽ ነበር? ወደ ጫካ ነው። ጠበቃቸው ጋሻቸው ጫካ ነው። ህግ አይደለም ሌላ አይደለም። ከዚህ በላይ ማሳያ ምን ኤክስክሉድ ማርጂናላይዜሽን አለ ነው? ሁለት አመት አንድ አመት ሰው ጫካው ህፃን ይዞ እናቶች እንደዚህ አይነት የነበረበት ሁኔታ አለ። እንደዚህ ነው ብዙ አሉ። የዚህ የራይትስ ቫዮሌሽን ጋር በተገናኘ ደግሞ ብዙ ኤግዛምፕልስ ማንሳት እንችላለን። አሁን ያ የሱ መድረክ ስላልሆነ ነው ግን ቱ ሪፖርት ማይደረጉ የሂውማን ራይት ቫዮሌሽንስ ጃዊ የነበረው ወደ 500 ሰው በኩጂ ዳለቲ ሐዋሳ በመንደብት ግዜ ሐዋሳ ከተማ የነበረው እና በተለያዩ አካባቢዎች ላይ ብዙ ኤግዛምፕሎችን ማንሳት እንቻለን። ስለዚህ እነዚህ አይነት ነገሮችን ሰርፌስ ወደፊት አድርገን እንዴት አድርገን ነው አካውንታቢሊቲን ኢንቨስቲጌሽን እንዴት አድርገን ሞር ሰፖርት ማድረግ እንቻለን የሚለውን ለማምጣት በጋራ ስንቆም ነው። ያለዛ ለብቻ ብንጮ ምናልባት እንደገና በጣም አስቸጋሪ ኦፕሬሽኑ ብዙ ኤክስንትኑ ስላለ ማለት ነውና ብዙ ማሳያዎች ስላሉ ድረስ ለመጥቀስ ያክል ነው። ሌሎች እንግዲህ ምንድነው ይሄ በተለይ የማይኖሪቲ ራይትስ ላይ ማይኖሪቲ ኢሹዎችን አድሬስ ማድረግ ምንድነው የኛን ስትሬንግዝ ሪችነስ ዳይቨርሲቲን ቀደም ያልኳቸውን ፖፑሌሽን ሳይዝ በጣም ሲዝ ያን ኦፖርቹኒቲ ለማድረግ ይጠቅመናል። ይሄ በተለይ ፒስ ቢልዲንግ ፒስን ለማምጣት ራሱ ኢንክሉሲቪቲ ፕሮሞቱ በጣም አስፈላጊ ነው የሚሆነው። ያ ማይሆን ከሆነ አንተ ኦሮሞ ነህ አንተ አማራ ነህ አንተ ጉምዝ ነህ አንተ ምናምን ነው የሚለው ነገር አይየነውኮ። ከዚህ በኋላ እንግዲህ ማን ነው ምሳሌ ሊሰጥ የሚችለው ኤግዛምፕል ማን ነው? ምንም ለኛ ማስረዳት የሚያስፈልግ አይመስልም። እና ያውም ደግሞ ከዛ በኋላ አይደንቲቲያችንን ተሪተሪ ጋር ያያይዘን እዛ ላይ ነው አይደል አሁን ደግሞ እየታገልን ያለ ነው። እነዚህ አይነት ነገሮች ግን ከስ በቀስ ያ ማለት አይደንቲቲ ጥፋ ማለት አይደለም ግን ሪኮግናይዝ ማድረግ ሪስፔክት ማድረግ ኢኳሊቲ ያደርግ መሄዱ ነው እንጂ ቢጠቅመን ይሄ በኢትንሲቲ ተከፋፍለን ምን ሄደው ነገር የትም እንዳደረሰን ምክንያቱም ይሄን የኛን ጥንካሬ ሌቨሬጅ እንድናደርግ ነው ያያረገን ያለው። ዳይቨርሲቲን የፖፑሌሽን ሳይዛችን ሌቨር ፎርስን እንዳንጠቀም ነው ያረጋ ያለው። ስለዚህ ኢንክሉሲቪቲን በዚህ መድረክ ፕሮሞት እናደርግ ከሆነ የፖፑሌሽናችን ዳይቨርሲቲን እና ፖፑሌሽን በልጅ ዲቪደንዱን ከፍ ማድረግ እንችላለን ነው። ሶሳይቲ አዘ ሆልም ግሮ ለሁሉም ሶሳይቲ ሰላም ይሰጣል እኩልነትን ይሰጣል አጠቃላይ ሰስተነብል ዴቨሎፕመንትን ሰፖርት ያደርጋል። ይሄ መድረክ ደግሞ ኢስታብሊሽ መድረክ ይችላል ሙቹዋል አንደርስታንዲንግ ማይኖሪቲ ኢሹን በዚች መድረክ በመናደርገው ነገር አይደለም። እኔ እውነቱን ልንገራችሁ ስቲል እዚህ ውስጥ ካለ የተለያየ ዳይቨርስ ቪውስ እንዳሉን ኢት ኢዝ ዌል አንደርስቱድ አይደለም እንዴ? የተለያየ ፐርስፔክቲቭ ነው ያለን ግን how we can ባንዴ የምናመጣው ነገር ሳይሆን ግን እንደዚህ አይነት መድረኮች ላይ ከሁሉም ያገሪቱ ኮርነሮች ሰዎች መጣው ተሰባስበው እዛ ዙሪያ ላይ ዲስከሽኖችን ፋሲሊቴት ማድረጉ የበለጠ የጋራ አንደርስታንዲንግ ማይኖሪቲ የሚለው ነገር ላይ ራሱ ሙቹዋል አንደርስታንዲንግ የጋራ ኮንሰንሰስ አይትሪክ ሪች ልናደርግ እንችላለን። ያ ምን ያረጋል so that we can move together ያን አድሬስ ለማድረግ አንጻር አብረን ሙቭ ብናደርግ ምን እንችላቸው ኮኦፕሬሽን ፖስተር ማድረግ እንችላለን። ቀደም እንዳልኩት ማኔጂንግ ዳይቨርሲቲ ኤ ፕሉራል አይደንቲቲ ኢንክሉሲቪቲ ኢን ፒስ ምናምን ቀደም ያነሳናቸው ነገሮችን ኦልሬዲ በዲስከሽን ስለተነሱ አይ አም ኖት ጎይንግ ቱ ዴሊቭ ኢንቱ ዘ ዲቴልስ። እንግዲህ ፐርፐዙ ቱ ፕሮቫይድ ኤ ፕላትፎርም ፎር ፕሮሞቲንግ ዘ ራይትስ ኤንድ ኢሹስ ፐርቴኒንግ ቱ ኢትኒክ ሪሊጂየስ ሊንግዊስቲክ ሪጂናል ምናምን እነዚህ ማይኖሪቲ እንትን ማድረግ ነው። መልቲ ስቴክሆልደር ዲያሎግ ቢኖር የተለያዩ ተቋማት የሚገኙበት ከተለያየ ኮርነር የሚመጡበት የተለያዩ ተቋማት ከዩኤን ድርጅቶች ኢንተርናሽናል ኤንጂኦዎች ከመንግስት አሁን ቀደም እንዳልኩት ከፌዴሬሽን ምክር ቤት እንደዚህ አይነት ከተለያየ መድረኮች የሚመጡ እነዚህ ዙሪያ ላይ ዲያሎግ ቢደረግ
ዲያሎግ ቢደረግ በጣም ዲያሎግ ማድረግ ያስፈልጋል ዲያሎግ እየተደረገ በደም መታየት አለበት እንጂ ይሄ ዋን ፊትስ ኦል የሚባለው የአሁን ማይክሮ ፋይናንስ ተብሎ ፕሮሞት ይደረጋል አይደል ማን ነው የጤና ተቋም ምናምን ላለን who is really are they really ስለዛ ጉዳይ ራሱ benefit ከዛ ያረጋሉ ወይ እንዴት አድርገን እንደዚህ አይነት ነገሮችን የሌሎች ሀገሮች ኤክስፒሪየንስ ምን ያሳያል ለምሳሌ የነህንድ የሌሎች ሀገሮች አሉ እንደዚህ አይነትን ማኔጅ ያደርጉና ምን ያሳያል ነው ይሄ መድረክ ለሌሎቹ ዩኒፋይ አምፕሊፋይ ማድረግ ቮይስን አጠቃላይ ደግሞ ግንዛቤን ለርኒንግን ራሱ መማማሪያ መድረክ መማር ምንድነው የዳይቨርሲቲ ምን ለው ነገር ምንድነው ብለን የመማሪያ መድረክም ይሆናል ማለት ነው እና so that we will have a shared understanding on issues of minority እንደዚህ አይነት ነገሮችን የዳይቨርሲቲን እንዴት ወደፊት ማኔጅ ማድረግ ይቻላል የሚለው ነገር ለመማማሪያ መድረክም ይሆናል ማለት ነው ሌላ ፕላትፎርሙ ultimately one no ነገር ምንድነው institutions influence actorsችን institution influence ማድረግ ይፈልጋል ዘላቂ ለውጥ እንዲመጣ ስለዚህ implementation of UN declaration on the rights of persons belonging to national or ethnic religious and linguistic minority minority ያ already በUN እንትን የተደረጋለ የዛ more አሁን አይ ዶንት ኖ በላቸው ካለ አላውቅም የለም ምናልባት እነዚህ ነገሮች ሰባ መፍተ እንትን ህግ ላይ መሰሩ already ኢትዮጵያ አዶፕት አድርጋለች ይሄን ነገር አይ ዶንት ኖ እንደዚህ አይነት ነገሮች ይሄኛው ኮንቬንሽን ይሄ ኮንቬንሽን አለ አይደል የተወሰኑ ኮንቬንሽኖች አሉ የሴቶች እኩልነት ጋር ሌሎችም የህፃናት ጋር ምናምን ይሄም አንዱ ኮንቬንሽን ነው ይሄን ኮንቬንሽን ኢትዮጵያ በኢትዮጵያ ምን ደረጃ ላይ ያለው የሚለውን ነገር ማየትና እንደዚህ አይነት የህግ ማቀፎችን ኦሬዲ ከቅድም እንዳየነው ከህገ መንግስታችን ሌሎች ህጋትን ባሻገር ዓለም አቀፍ ህጋትን ራሱ እነዚህ ኢንስቲትዩሽናላይዝ ባደረግን ቁጥር ምን ያደርጋል ማለት ነው ሰስተነብል ወይም ሲስተሚክ ቼንጅን ማምጣት የምንችለው በዛ አይነት መልኩ ነው እንጂ እንዳልኩት ስፔሲፊክ ፕሮጀክቶችን በየሰፈር በመስራት ብቻ አይደለም እነዛም ይጠቅሙን ኤቪደንስ ጀነሬት ለማድረግ ይጠቅሙናል ለዚህ መድረክ አብቅተን ኤቪደንስን ቢልድ ለማድረግና ኤቪደንስ ቤዝድ የሆነ አድቮኬሲ እንድንሰራ በጣም ይጠቅሙናል እነዚህ ፕሮጀክቶችን ፕሮጀክቶቹ ያስፈልጉ ማለት አይደለም ስለዚህ አንደኛ ኤቪደንስ ቼንጅ ስቶሪዎችን ወይም ኬዝ ስቶሪዎችን ዴቨሎፕ እናደርጋለን ጥናቶችንም እናስደርጋለን እነዛ ጥናቶች ደግሞ ያለውን ዑነታ አንዳንድ ጥናቶችን ኢንዲፔንደንት በሆነ ሰው ማስተናገድ independent on a view share ማድረግ እንደችል በእነዚህ አይነት መድረኮች አድርገን በተለይ የዚህን ህግ ኢትዮጵያ እንድትቀበል የማድረግ ወይም ከተቀበለችው እንድትፈጽመው የማድረግ ጉዳዮች ላይ ሞ ተጠናክሮ ከሰራ አጠቃላይ ዘላቂ ለውጥ ዛሬ ጀመርነው ዛሬ በእኛ ድመ የምናመጣውን አይደለም ያሰብን ያለው በዘላቂነት ግን ይሄን ይዞ ሊቀጥሉ የሚችሉ ትውልድ ጥለን ማለፍ ይተበቀብናል እንጂ የዲስክሪሚኔሽኑን የማርጂናይዜሽኑን እንትን ያያየነው ስለሆነ ይሄን ያያየን ዝም ብለን እንደገና ለልጅ ልጆቻችን እንተላለፍ ማድረግ የለብንም ነው ኢንክሉሲቭ ሶሳይቲ ኢኳል ሶሳይቲ ፕሮሞት አድርገን አት ሊስት ሌትስ ሌይ አ ሰርተን ግራውንድ ኢና ጀነሬሽን ቀጣይ ጀነሬሽን ደሞ እነዚህን ይዞ ወደፊት መራመድ የሚችልባቸውን ሁኔታዎችን እንፈጥራለን ማለት ነው እንግዲህ ምንድነው የጨረስኩ ነው ምንድነው ታሳቢ ታስክ ፎርሱ ምንድነው የሚሰራው ለዛ መነሻም የሆነ ነገር አንደኛ ይሄ ነገር አንዋል ኢን ኦል ሪጅንስ ወደፊት ኦር ሮቴሽናል ቤዝ እንዲካሄድ ነው አሁን ለምሳሌ ካቋቋም ነው በኋላ እዚ ሪጅን ላይ እዚ ሲል ከሆነ በሚቀጥለው ደግሞ ጋምቤላ በሚቀጥለው ደግሞ አማራ ክልል በሚቀጥለው ደግሞ ትግራይ በሚቀጥለው ደግሞ ደቡብ እንደዚህ ያለ ሁሉም ክልሎች ላይ የሆነ ሞር እንደዚህ አይነት ነገር ሞር ሮቴሽናል ቤዝ እንዲሆን ነው እየፈለግን ያለ ነው ማለት ነው ስለዚህ እንደዚህ አይነት ባለፈው ከክልል ደቡብ ክልል እንደገና ምንድነው በክልል በተለያየ ክልል ከመደራጀት ጋር ተያይዞ እነዚህ ማይኖሪቲዎች በሆነ ከተማ ውስጥ በጣም ሲያሳድዱ ያዩ ነበር በዱላ ማለት ነው እዚህ አይደላችሁም እዚህ ናችሁ እዛ አይደለም በሚል ማለት ነው በጣም ቮይስ እንትን ያደርጉ ነበር ኢሳት ላይ ሁሉ እንትናቸውን ሲያቀርቡ ነበር ምናልባት የተከታተለ ሰው ካለ አይቶ ያው ያየካለ እንደዚህ አይነት ኤክስቴንት ያለበት ሀገር ውስጥ ነው ያለነው እና ሞር እንደዚህ አይነት ነገሮች ምንድነው በየክልሉ ይሄ በአባመት ሚካሄድ ይሆናል ማለት ነው እንደዚህ አይነት ግንዛቤ መፍጠር መማማር ኢንክሉሲቪቲን እኩልነት የጋራ አብሮ መኖርን ፕሮሞት ማድረግ ያስፈልጋል ስለዚህ ለዛ ኦን ሮቴሽናል ቤዝ በእያመቱ የተለያየ እንት ላይ እንዲሆን ነው አንዱ የመነሻ ሐሳብ እያቀረብን ያለ ነው ሁለተኛ የዛን ፎረም ይሄ ኦብጀክቲቭው ምንድነው የሚለው ነገር በደንብ በባለሙያ መሰረት አለ ኦብጀክቲቭው ምንድነው ስትራክቸሩ ምን መሆን አለበት ጋቨርኒንግ ስትራክቸሩ የሮልስ እና ሪስፖንሲቢሊቲው ራሱ ምንድነው የሚለው ነገር እንደ ተቋሙ ነው መመዝገብ አለበት ወይስ ሉዝ የሆነ ፎረም ነው ለምሳሌ ማይኖሪቲ ራይትን ኢሹስን ፕሮሞት የሚያደርጉ ሆስት የሚያደርጉት ነው የሚሆነው የሚለውን ነገር እኛ አሁን ኮንክሉድ እናደርገም which one is sustainable እንዲሆን ያ ተቋም እንዲሆን የሚያደርገው የትኛው ነው የሚለውን ነገር አይ ቲንክ በቀጣይ እነ ሄኖክም አሉ እነሱ አይ ቲንክ በቀጣይ እንደዚህ አይነት ነገሮችም ዲኤፍኤም አለ እንደዚህ አይነት ነገሮችን እንዴት አድርገን ተጠንቶ
ቀጣይነት እንዲኖራቸው ያረጋል ማለት ነው። ምክንያቱም ቅድም እንደተነሳው እንደዚህ አይነት ነገር ሲነሳ ለምን እንደሆነ ፕሮሞቴንስ እንደዚህ የምትሉት የሚል ነገርም ኢሹስ አሉ። እንደዚህ አይነት ነገሮችን አድሬስ ለማድረግ አይ ቲንክ እነዚህ ነገሮች በደም የህግ ማቀፍ እንዴት ሊሆን ይችላል? ኤክስትራ ኦርዲናሪ ሚቲንጎችን ራሱ መጥራት የሚችልባቸው ሁኔታዎች ሊኖሩ ይችላሉ። በአመትም ቢሆን ይሄ የሚቋቋመው የማይኖሪቲ ኢሹስ ፎረም አንዳንድ ሚቲንጎችን በጣም እንትል ያደርግ ይችላል። ምናልባት ኢሹስ at any point in time ሊነሱ ይችላሉ። እነዚህ ነገሮችን እዛ ዙሪያ ላይ አድቮኬሲ ኦርጋናይዝ ሊያደርግ ይችላል ማለት ነው ይሄ ተቋም። ምናልባት አንድ ለምሳሌ ልክ ጃዊ ወደ 500 እንትን ሲሆን ማንም ሪፖርት አላደረገ እስካሁን ድረስ እኮ ያቺ በድብቅ ካልሆነ አትወራም። እንደዚህ አይነት ነገሮች ይሄ መድረክን ሞር እንደዚህ አይነት ነገሮችን ሞር እንደዚህ አይነት ነገሮች እንዳይከሰት ለማድረግ እኮ ነው። ወደፊት እንደዚህ አይነት ነገር ለምን ይከሰታል ነው። ይሄን የሚያደርጉ ደግሞ አካውንታብል እንዴት መሆን ይችላሉ ነው። አካውንታብል መሆን የሚችሉባቸው ሁኔታዎች ጊዜ ነው እንጂ አይቀርም፣ የጊዜ ጉዳይ ነው። ቀስ በቀስ እንደዚህ አይነት ኤቪደንሶችን በደም ጀነሬት ማድረግ ወደፊት እንደዚህ አይነት መድረኮችን እንትን ለማድረግ በጣም ኤክስትራኦርዲናሪ ሚቲንጎችን ያስፈልጋል። በጣም ለምሳሌ መካለል ጋር ተያይዞ ቨልነራብል ይሆናሉ። በተለይ ኢን ዘ ፌስ ኦፍ ዊክኒንግ ሩል ኦፍ ሎው ይሄ በተለይ የህግ የበላይነት በጣም በተረከመ ጊዜ ላይ ሞር ቨልነራብል ይሆናሉ እነዚህ ማህበረሰቦች። ጥበቃቸው እና ፕሮቴክሽን መካኒዝም ቅድም ወንድሜ በተለያየ መልኩ ስላነሳው ኢዝ ዘር ሪሊ ፕሮቴክሽን መካኒዝም ለነዚህ አይነት ቨልነራብል ግሩፕስ ፕሮቴክሽን መካኒዝም አለ ወይ ነው? የለም። ቢኮዝ ዊ ኒድ specific way special protection mechanism because they are vulnerable. Why they are vulnerable? Because of so many structural issues, historical, political, economic issues allu, structural yonu administrative allu katarikawi jom ammatat jemro ane andun ሰው አንድ ቀን ለምንድን ነው ግን እዚህ ድሮ ፍሬሽ ዩኒየን እንደተቀጠርኩ የመጀመሪያ ዲግሪ ጨርሼ መጥቼ እንደተቀጠርኩ ሄድን ፊልድ ይሄድን ምግብ ዋስትና እና አደጋ መከላከል ነበርኩኝና እንደገባው እንሄዳለንና በጣም በቃ መድረስ አልቻለ። እኔ ስቲል ሪጅን ውስጥ ነው ይሄድን ያለ ነው አልኩኝ። አዎ አለ። ግን ለምንድን ነው ይሄ ሁሉ ጫካ አቋርጠን እስከምንሄድ እዚህ ጫካው እዚህ መጨረሻ ላይ ጫፍ ላይ መጣው ለምንድን ነው መጣው የሰፈሩት አልኩኝ። እና ታሪኩን ነገረኝ ማለት ነው። በጣም የሚያሳዝን ብዙ ታሪካዊ ምክንያቶች አሉት ለምን ወደ ጫካ አካባቢ መስፈርም እንደሚያስፈልግ። እና ያነሳቸው አሁን ማንሳቱ አስፈልጊ ያሉት ነገሮች አሉ። ብዙ ነገሮች ማንሳት የምንችላቸው ነገሮች አሉ። ስለዚህ እነዚህ አይነት ቨልነራብል ስለዛ ፕሮቴክሽን ሞል ቨልነራብል ናቸው። በዚህ አይነት የሰባይ እንትን ምንድነው የህግ የበላይነት በጣም እየተዳከመ ሲመጣ ተጋላጭነታቸው በጣም ከፍተኛ ይሆናል ማለት ነው። በቀላሉ ይጠጉ ኤክስቲንክት ሊሆኑ የሚችሉባቸው ሁኔታዎች ይኖራሉ። ባለፈው ኦሞ ወንዝ ጋር ተገናኝቶ እኮ የነበረው ወደዛ አካባቢ ያለውን ሁኔታ ስታዩ በጣም አርዴኔ ኢትዮጵያውያን ናቸው እነዚህ ሁሉ የሚል አይነት እንትን ነው የፈጠረብኝ። እና በጣም አሳሳቢ ነገሮች አሉ። membership እና participation በተመለከተ አይ ቲንክ ኦፕን ቢሆን ነው ያሰብነው። ኦፕን ሁሉንም ኢንክሉሲቭ የሚያደርግ ኦፕን ቢሆን ግን participation ኦፕን ነው ለሁሉ። membership ግን ምናልባት registered ነው member ሆኖ መሄድ የሚችልበት። ግን participation ግን widely invite ቢደረግ ኢትዮጵያ ብቻም ሳይሆን widely internationally እንደዚህ አይነት ፎረም ሊሆን ይችላል እንደዚህ አይነት ኮንፈረንሶችን ኦርጋናይዝ ማድረግ ይችላልና ለዲስከሽን ምናልባት እንደዚህ አይነት experience ያላቸው አገሮች ውስጥ ሪሰርቸሮች በራሳቸው ወጪ መጥተው ራሱ ፔፐር ሊያቀርቡ ይችላሉ። አንዴ በሰብስታንስ አቢዩዝ ላይ ይሄን ነው በብሪቲሽ ካውንስል በነበርኩበት ጊዜ ያሳየ ሰብስታንስ አቢዩዝ ጋር ከካናዳ ከተለያዩ ከኢኳዶር ከምን መጥተው ፔፐር ያቀርቡ ነበር በራሳቸው ኮስት ማለት ነው። እዛ ዙሪያ ላይ የሚሰሩ ተቋማት ዩኒቨርሲቲስ ሪሰርቸርስ ኢንዲቪጁዋል ሪሰርች መጥተው ያቀርቡባቸው ሁኔታዎች አሉ። ሞር እንደዚህ ካረጉ ከተለያዩ ዓለም አቀፍ ተቋማት በግልም ተቋምም ወክለው መጥተው ሊያቀርቡ የሚችሉባቸው ሁኔታዎች ብንችል ሸፍነ ካልቻል ደግሞ በራሳቸው መጥተው የሚያቀርቡበት መድረክ ሊሆን ስለሚችል በዛ ኦፕን አረግ ማለት ነው። ኦፕን ነው ለሁሉ ተሳትፎ። ግን ሜምበር ለመሆን ግን ሬጅስተር ማድረግ ያስፈልጋል። እንግዲህ ይሄ መነሻ ነገር ነው። ግን ወደፊት በባለሙያ ምን አይነት ቢሆን ይሻላል ወደ ዘላቂም እንዲሆን ውጤታማም እንዲሆን ኢፌክቲቭ እንዲሆን ምን ማድረግ አለብን የሚለውን ነገር ከዛ አንፃር የሚታይ ይሆናል ማለት ነው። እንዳልኩት በየአመቱ የሚካሄድ ይሆናል። ግን ዲፋይንድ የሆነ ሬሌቫንት ቴም አሁን ለምሳሌ ዛሬ የነበረው ዘ ሮል ኦፍ CSOs ኢን አምፕሊፋይንግ ማርጂናላይዝድ ቮይስ ይላል አይደል? በዚህ ቴም ነው አሁን ዲስከስ እያደረግን ያለነው ማለት ነው። ሲቪል ሶሳይቲ ሪሶርስ ሴንተር ሰፖርት አድርገው በየአመቱ እንደዚህ አይነት ቴሞች ይኖራሉ። በዛ ኮንቴክስት በዛ ታይም ሬሌቫንት የሆነን ቴም በደንብ አድርጎ አምፕሊፋይ ለማድረግ ምናልባት ኢን ዘ ኮንቴክስት ኦፍ በጣም ይሄ የመራ ቫይረስ በጣም ያለበት ጊዜ ከሆነ ያ ጋር ተያይዞ ሞር እንደ ኢሹ እንደየ በዛ ወቅት ላይ ባለው ኢሹ በመነሳት ሞር ቴሞች ዌል ዲፋይን እየተደረጉ ሞር በዛ አይነት እየተደረገ በየሪጅኑ ኦን ሮቴሽናል ቤዝስ የሚካሄድ ቢሆን የበለጠ ኢምፓክት ልናመጣ የምንችልባቸው ሁኔታዎች ይኖራሉ። በተለይም ደግሞ
ማይኖሪቲ ላይ የሚሰሩ ድርጅቶች አንድ ላይ ሊያሰባስቡ ይችላል ሞር የበለጠ ቮይስም እንድኖራቸው አዛ ኢንስቲትዩሽን ሊሆን ይችላል ሌሎች ሲቪል ሶሳይቲ ኦርጋናይዜሽን ሞር እንደዚህ አይነት ኢንክሉዥንን ሞር እዚ ማይኖሪቲ ኢሹስ ሞር ደሞ ኮንሲደር እንዲያደርጉ አንዳንዴ መነሰለ ኮንሺየስሊም አይደለም አንኮንሺየስሊም ኤክስክሉዥንን እንት ሊያደርጉ ፕሮሞት የሚያደርግ ፕሮግራምስ ሊኖራቸው ይችላል ግን እንዴት አድርገው consciously intentionally እንደዚህ አይነት equity promote የሚያደርጉ equality inclusivity address የሚያደርጉ ፕሮጀክቶችን እንዴት ዲዛይን ሊያደርጉ ይችላሉ የሚለውን ነገርም እንዲያዩ ያረጋቸዋል ማለት ነው በቃ ይሄው ነው ያለኝ ስለዚህ ቀድም የተወያየነውን more frame አድርጎ ለዚህ የፎረሙን የnational minority issues forum በnational level ማደራጀቱ ማቋቋሙ ለምን አስፈልገ የሚለውን ነገር ትንሽ አስፈላጊነቱን አትሊ ትንሽ ሂንት ማድረግ ከቻለ በሚል ነው እቺን አጭር እንትን ለማቅረብ የፈለኩኝ ምናልባት ኦን ቮለንተሪ ቤዝ ይሄን ኢኒሼቲቭ ለ ሰፖርት እናረጋለን ከሰዓትም ላለው ለዲስከሽን ከሰዓት እዚ ላይ የምታነሷቸው ነገሮች ከሰዓት በኋላ ማንሳት ይቻላል ስለዚህ ይሄኛውን ሴሽን የመጀመሪያውን በተለይ የሲቪል ሶሳይቲ ሪሶርስ ሴንተር ሊድ የሚያደርገውን ሴሽን ለመጨረስ ያክል ቮለንተሪ የሚያደርግ በተለይ ይሄ ናሽናል ፎረም ማይኖሪቲ ኢሹን አድሬስ ሊያደርግ የሚችል ናሽናል ፎረም ኤስታብሊሽመንት ፕሮሰስ ውስጥ እንደ ታስክ ፎርስ ቲም ሆናለው ሚል ካለ እንት ማድረግ እንቻለን ኦን ቮለንተሪ ቤዝ ካልሆነ እንግዲህ ወደ ጥቆማ መሄዳችን አይቀርም ቢያስባለሁ በዛ አይነት መልኩ ብናደርግ የሚል እይታ ነው አለ ምናልባት የተለየ አፕሮችም ካለ አይ ቲንክ ለእናንተ ድሉን ብሰጥ የመሰለኝ አንደኛ በፍላጎት ይሄ ፓሽን የሚፈልግ ነው አይደል ለራይት ለኩልነት እታገላለሁ የሚል ሰው መብቴም እንዲከበር የሌላውም እንዲከበር ነው ምፈልገው የሚል ሰው ቮለንቲር ማድረግ የሚችልበት ነውና እንደዚህ አድርገን ሞር ወደፊት ባለሙያም ጨምረን ሌላ በዚህ ዙሪያ ላይ ኤክስፐርቲዝ ያለውን ጨምረን ሞር ደሞ ዛሂደት ውስጥ መሳተፍ የሚፈልግ ካለ 3 እስከ 5 ሰዎችም ቢሆን አይ ቲንክ እንትን ብንል ጥሩ ነው ቮለንቲር ማድረግ እንፈልግ እዚህ ዙሪያ ላይ ይሄ ገና በጅምር ያለ ነገር ነውና ለምሳሌ አሶሳ ቤዝ ያደረገ ሰው እኔ ቮለንቲር አረጋለሁ ቢል ሪሶርሱ ከሌለው አዲስ አበባ ትራቭል የሚያረግበት ሰዎችም ያገኝበት አክሰሱ ከሌለው ምንም ስራ ላይ ሰራ ነው ቮለንተሪ ማረጉ ብቻ ሳይሆን እነዚህ ምን ያህል አክሰሰብል ነው ያ ሰው ሰዎችን ለማግኘት ምን ያህል ምቹ ነው የሚለውን ኮንሲደር ማረግ ከዛ ውጪ ለሜምበርሺፑ መሆን ይችላል ነው አሁን በፍላጎት ብቻ ካደረግን ፍላጎት ብቻውን ምንም ላይ ሰራ ሪሶርስ ይጠይቃል ይሄ መድረኮችን ማግኘት ሰዎችን ኮሚኒኬት ማድረግ ኤክስፒሪየንስ ይጠይቃልና በፍላጎት ብቻ ባናረግ ጥሩ ነው ብዬ ነው ታንክ ዩ ምን ያህል ነው ሰፖርቱ ምሄድ ያለበት ምን ያህል ዋናው የኛ ቁርጠኝነት ነው ሪሶርሱ አለ ስለዚህ ከአንድ እኛም ተሰባስበንም ድጋፉን ልናሰባስብ ምንችልበት ሁኔታ አለ ኦሬዲ ደግሞ ኮሚቴም የተደረገ የተወሰነ ስለሚኖር ታስክ ፎርሱን እንመረጥ ከዛ በኋላ ከመረጥን በኋላ ደግሞ ሪሶርስ እንዴት ነው ሞባይላይዝም እናደርገው እንዴት ነው ወደፊትስ እናስቀጥለው የሚለውን ደግሞ በታስክ ፎርስ እየተገናኘ እኛው ራሳችን እንወስነው ነው ስለዚህ አይ ቲንክ ቀጣይ ፎሎ አፕ ሚቲንጎቹን በእኛ ኃላፊነቱን ወስደን ለመሰብሰብ ቃል እንገባለን ከዛ በኋላ ግን የሪሶርሱ ምንድነው ሶሪ የዚህ ፎረሙ ሰክሰስፉል መሆን አለመሆን የሚወሰነው በእኛው ራሳችን ነው ማለት ነው ስለዚህ ሪሶርስም የሚያስፈልገው ከሆነ ራሳችን በማሰባስበን ማስቀጠል ምን ይችላል ነው ስለዚህ አይ ቲንክ ወደ ምርጫው بنሄድና ካለው ጊዜ ማንጻር ምን አልባት ወይ በጥቆማ እናርገው እንዴ ሰው አንዳንዴ ትንሽ እንደ ባህል ሆኖ ሃምብል ነን ኢትዮጵያ እኔ ማለት አንወድምና ስለዚህ ሜቢ ወር በጥቆማም አድርገነው ከዛ ተቃውሞ ከሌለ እነዛ የተጠቆሙ ሰዎች ምክንያቱም ይሄ ኃላፊነትም ጭምር ነው ራሴን አስመረጫ አድርጌ ሾንኩ ድንገት ስለዚህ ሜቢ ጥቆማዎች ካሉ እንወሰድና ከዝምባራ ማበር እኔ አፍታሙ ታምሩ ባላለሁ የተስፋ ቪሌጅ ታይቻይ ቢወደማቸው ያለው በጎ አድራጎት ዋና ስራ አስኪያጅ ነኝ ነገር ግን ቢጅዳን ጋር ማብሮ የመስራት ልምዱም ስላለ ዲኤፍኤንም ሊያግዝ ይችላል ብዬ የሚመርጠው እኔ ከዚህ ውስጥ ፍቃዱም ነው ዙምባራ ላይ ያለው ማለት ነው። እሺ አመሰግናለሁ። እኔ ያው ራሴን ለማስተዋወቅ ጋዴ ጋሻው ባላለኝ የዙምባራ ዩዝ ቪዥን ዲቨሎፕመንት አሶሲሽን ስራ አስጋጅ ነኝ። ኃላፊነቱን በቀበለው ደስ ይለኝ ነበር። ነገር ግን አሁን አንዳንድ ፕሮጀክቶች በተለያዩ ሂደቶች ላይ ስላሉ አጉል እንትን እንዳላረገው እንደው ኃላፊነቱን መስጠት የምችል ከሆነ በጣም ኮሚትመንት ያላት እኛ ጋራ በቮለንተሪ እየሰራች ያለች ልጅ አለችና እዙ ሊው ላይ ነው መሰራውና ሁማን ራይት ላይ ትግስት የኛው ሜምበር ናት እሷ ብትወስደው የሚል ሐሳብ ስላለኝ ነው
እኔ ምናልባት በእናንተ ዴቨሎፕመንት ፎር ጋር አብሬ እየሰራው ነው ማለት ይችላል ከተለያየ እንትኖች ጋር ማለት ነው ግን ይሄን ሐላፊነት ወስጄ ምናልባት ዳልሰራዎች ሊሆናልና እሷ ግን ምንም ስራ የላትም አሁን ላይ ድራጆስ ልታረግ እንትን ያረጋች ነውና እሷ እኔ ቦታ ላይ ብትተካ የበለጠ ውጤታማ ታረጋለች የሚል ሐሳብ ነው ያለኝ ቴንክ ዩ ስሜ ትግስ ፈንታው ይባላል የአምስተኛ አመት የህግ ተማሪ ነኝ የመጣሁትም ከዙምባራይዝ ቪዥን ፎር ዴቨሎፕመንት ነው እንግዲህ ሐላፊነቱን ትወጣለች ብላችሁ ካሰባችሁ አመሰግናለሁ እንዴዚህ ብናርገው እንደ ኦርጋናይዜሽን ያንዳንድ ኦርጋናይዜሽን ፈቃደኛ ሆነ እዚህ ጋር የዚህ ፎረም አባል መሆን ፈልጋለሁ የሚል ካለ ራሱን እንትን ያደርግና ከዛ በኋላ ይጠየቅ አንድ ካንዲዴት እንዲሰጥ ማለት ነው ምክንያቱም አሁን እዚህ ጋር ያሉ ጥቂቶች ናቸው እና አሁን ይመለከተኛል ለፎረም ምክንያቱም ማይኖሪቲ ላይ ነው የምንሰራው ግን ደግሞ ከቲም ጋር መወያየት አለብኝ ከዛ በኋላ አይ መሳተፍ አለብን ማን ነው የሚሳተፈው ደግሞ እኛ ነው የምንወሰነው እኔ አሁን እኔ ቢሆን ምናምን እንትን በኋላ አለመግባባት እንዳይፈጠር እንደ የኦርጋናይዜሽን በፈቃደኝነት እዚህ የዚህ አባል መሆን የሚፈልግ አለ ድምፁን ይጸትና ከዛ በኋላ ይጠይቁ እንደዚህ ይሻላል ብዬ ነው አሁን እኮ ቀጣይ ያሉትን ነገሮች ሐላፊነትም ለመስጠት ነው በቀጣይ ያሉትን ነገሮች ኮርዲኔት ለማድረግ እከሌ እከሌ ናቸው ሐላፊነት ያለባቸው ብለን ዛሬ ከሄድ እነሱኑ ሐላፊነቱን ወስደው እነዛ ግለሰቦች ይቀጥላሉ እንጂ የፎረሙ አባላት የሚሆኑት ድርጅቶቹ ናቸው እኛ ሐሳባችን እንደዛ ነው እስከደም ስቀረው ኮንተንት ሳይ እንደውም እኔ ወደፊት የበለጠ የአንተ ኢንጌጅመንት ቢኖር በጣም ደስ ይለኛልና ምናልባት እኔ እንጃ ገና ሳላወራ አንተ ሁሉም ለማጨብጨብ ሁሉ ጀምሯልና ምናልባት ፕሊዝ እና ኮንፈረንስ ብታረግልን ያንተን እንትን መሆን አብሮ ወደፊት አብረን በጋራ ሆነን ይሄን ፊት ወደፊት ድራይቭ እንዴት አድርገን እናረጋለን ቀደም ስታነሳቸው በጣም ልብ የሚነኩ ነገሮችን እንዴት አድርገን አድሬስ እናድርግ የሚል ስለሆነ የዛ ፓርት ነው ይሄን ኢኒሼቲቭ ወደፊት ድራይቭ ከማድረግ አንፃር ቮለንቲር ብታረግ በጣም ደስ ይለናል ታንክ ዩ ሶ ማች በጣም እናመሰግናለን ሁለት ሰው እሺ ሃይሚ ኖርማሊ አሁን በተሰጣው አቅጣጫ ከሆነ ከበኋላ ተቋማት ነው እዚህ ውስጥ ምንም የሆነትና ያንን ስታብሊሽ ለማድረግ ከሆነ ሰዎች የሚመረጡ እኔ እመቤት እዚህ ውስጥ ብትገባ ብዬ አስባለሁ በጣም ያሰብኩ ነበር እንኳንም ተጠቆምሽ ወይዘሮ መቤት አይ ቲንክ ብዙ ኢንጌጅመንት አላት አይ ቲንክ ሺ ኢዝ ኦልሶ ቬሪ ቬሪ ኢንፍሉዌንሻል ብዙ እንትኖች ውስጥ ከፍተኛ ሚና ነው እየተጫወተች ያለችው እንደ አቃቤ ህግም እንደ ግለሰብም ፓሽኔት ሆነሽ እንደምትሰሪ አይ ነው እዚህ ዙሪያ ላይ እና ምናልባት ያንቺን ፈቃደኝነትን በጣም እናመሰግናለን አሁን ሶስት ሰው አግኝተናል አይ ቲንክ ቱ ሞር ካንዲዴት ቢኖሩ የበለጠ ጥሩ ይሆናል እንደ ተቋም እየሰራችሁ እንደሆነ በጣም ስለማውቁ ነው ወዲያው ነውና አይ ቲንክ ኢንተርናሽናል ድርጅቶች እዚህ ዙሪያ ኮንሺየስም ነው አይ ቲንክ ብዙ እየዳችሁ እንደሆነ ከማበረሰው የሚደርሰን ፊድባክ ይደርሰናል በጣም አመሰግናለሁ በዛ አጋጣሚና ምናልባት አንተም ምናልባት ፈቃደኝነትህን ወልደ እሺ በደም ለሁሉም ኮንፈረንስ ብታረግ ምክንያቱም በሚከተለው ሪፖርት ለሁሉም ስለምናገር ኮንፈረንስ ብታረግ ያንተን እሺ አመሰግናለሁ ያው ሌሎች ለማታውቁኝ ወልደ ሚካኤል ወንበር ባላለሁ ከበነሻንጉል ጉሙዝ ዴቨሎፕመንት አሶሲኤሽን ኔትወርክ ነው ያው ተቀብያለሁ እንደ ኔትወርክም ብዙ ድርጅቶችን ከኛ ስር ስላሉ ያው ጋራ ተመካክረን እንሰራለን የሚል ሐሳብ አለኝ ቴንክ ዩ የበዲኤፍኤ አሁን ኢንተርን ሆና ነው እየሰራች ያለችውና ወደፊትም ከዲኤፍኤ ጋር ካለው ኢንጌጅመንትም ካላት ከዚህ በፊት ካሳየችው ኮሚትመንት ዙዛና እንደው መቀበልሽም ሰን ባትቀበይም እዚህ ማበረሰብ በጣም በዛ መልኩ ብናደርግ የበለጠ ጥሩ ነው የሚል አይነት እንደው ትንሽ የመድረክ ስልጣኔንም በተቀም አትቃወሙም ብዬ አስባለሁ እሺ አመሰግናለሁ እኔም ይሄንን ሐላፊነት ለመቀበልና አብሮ ለመስራት ተቀብያለሁ በጣም እጅግ አድርገን እናመሰግናለን አምስት ሰዎች ፕሮፖዝ ተደርገዋል አይ ቲንክ ከዚህ በኋላ ፋርዘር ኮሙኒኬት እናረጋለን ይሄን ኢኒሼቲቭ ወደፊት እንዴት አድርገን ድራይቭ እናረጋለን የሚለውን ነገር አብረን ይዘን እንቀጥላለን በጣም ሁላችሁንም አመሰግናለሁ ተሳታፊዎችንም የተመረጣችሁ ይሄን ሐላፊነት ቀላል ነገር አይደለም ትልቅ ብዙ መንገድ የሚጠይቅ ጉዞ ነው እና ያን ሐላፊነት መውሰድ ነው ቀላልም አይደለም ስለዚህ እናንተን ያመሰግንኩ ሁላችሁንም ያመሰግንኩ አይ ቲንክ የምሳ ሰዓት ብሬክ ብናረግና